ባለትዳር ቤት የለኝም ቤት የራሴ የሆነ የግል ቤት የለኝም ተከራይቼ ነው የምኖረው ሰርቼም አላውቅም ቤት መሬት ሞስጃ አላውቅም የክራዮቶች ሞስጃ አላውቅም የመንግስት ንብረት ነክቼ አላውቅም በክብ ጠረጴዛ ግን ትሉ የነበረው አዲስ አበባ ላይ ሰልፍ ሲጠራ እንዴት መንግስት ህግ አያስከብርም ህግ ማስከበር በጊዜው ማሰር ሲከፋ መግደል ነበር ዲኖ ኮይኩ የበላይ አካል ጉዳይ ነው እንደውም ፒኤም ሁሉ አሉበት ነው በጭራሽ እንዲህ አይነት ቦታ ውስጥ እዚህ ወርደው የሚገቡ ከሆነሳቸው ተሳስተዋል በመንግስት መስሪያ ቤት ለሰሩ ሰዎች የኪራይ ቤቶችም የመንግስት ቤትም ይሰጣል በኪራይም ቢሆን እንደዛ ቤት አልነበረ ማደሽሽ ይጠይቃል ማደሽሽ ታጋለ ቁጥር ወደ የለውም 37000 ይጀላሃለሁ ከዛ ቆረ ይሄ ደሞዝ ቆመ ከዛ በኋላ ምን አደረክልኝ ጥያቄ ዞሮ ዞሮ ባንዶቅስ ላይ ለምሳሌ እኔ ያድግ አባል ነበርኩ እሺ አደጋፊ አይደለሁም አባል ነበርኩ አክቹዋል አባል ሲጀመር አባል መሆኔ ነውር የለበትም ጠቅላይ ሚኒስትር የሚመሩት ምክር ቤትና መደበኛ ጉባኤ እንዴት ሳያምኑበት ሊሆን ይችላል እንዴት ሲሄን ተጠራጠራለህ ምበላው ሁሉ መጨረሻ ላይ አጥቼ የቤት ቁጠባ ሁሉ አውጥቻለሁ ኧረ እባክህ አዎ መጨረሻ ላይ ቱዛት ኤክስተንት ሳፈር ያደርጉት ነው ግን ተደዋውለለሱ ከሚሚጋ እሱ ኢትስ ቬሪ ፕራይቬት የግል ጉዳይ ስለሆነ ባጠቀ ደስ ይለኝ የፖለቲካ አባል ሆነህ እጅን አሳቢን ያዝልኛል ሌላ እንግሊዝ ወሰድክብኝ ከዛ ልጨርስና አንተ ትመጣለህ አባልነትህን በጋዜጠኝነት ስም ነው የምትሰጠው አስተያየት ነው ይሄ ኢህአዴግን እኮ በስራ አስፈጻሚነትና በፖሊስ ቢሮ አባልነት ሲመሩ የነበሩ ሰዎች ናቸው አሁን አገር የሚመሩት አይደለም እንኳን እኔ አባሉ ማለት ነው እኔ ነገር እኮ 96 አቋርጫለሁ እያሉ ነው ሲምባ ትራቨል ያለፉትን 25 አመታት በስኬት ከደንበኞቹ ጋር አለ ሌላ የትየለል ያመታትንም ይኖራል ብቃት ትጋትና ንቃትን ይዞ በትህትና ያገለግላል ሲምባ ትራቨል ሙሉ አውሮፕላን ቻርተሩን ይከራያል የሀገር ውስጥና የውጭ የበረራ ትኬቶችንም ይሸጣል የበረራና የጉዞ ሙያዊ የማማከር አገልግሎት ልምዱ የዳበረ ነው ያማክራል ዓለም አቀፍ ጎብኚዎችን ከመላው ዓለም አምጥቶ ኢትዮጵያን ያሳያል ያስጎበኛል ደግሞ ኢትዮጵያውያን ጎብኚዎችን ወደ ፈለጉት ሀገራት የጉዞ መዳረሻዎችን ያመቻቻል ይወስዳል አይነስ ጋ ብቻ አያይም አይነ ነፍስም አለ ነፍስም ትጎበኛለች ለመንፈሳዊ ተጓዦች ቅዱሳት መካናትን በእስራኤል ቱርክ ራሽያ አርሜኒያና ሌሎች ሀገራት ያስጎበኛል አድራሻ ቦሌ ሸገር ህንጻ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ለበለጠ መረጃ 0116 62 29 22 ወይም 0988 38 38 38 ሲምባ ትራቨል ከዘውትር አጋሩ ከሀገር ምሰሶ ማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ይሃል ነው። ሼር ሰብስክራይብ ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥራዋል እሱን። እግረኛው ሚዲያን ብታገዙልን ደስ ይለናል። አካውንቶችንም ከስር አያይዘናል። ለወትሮ እንዲህ ይባል ነበር። ውሃ ቢያንቅ በምን ይውጡ? ምላጭ ቢያብጥስ በምን ይበጡ ይባላል። ራሱ ምላጩ ያበጠለት ራሱ ውሃስ ያነቀለት ወደ መፍትሄው ወደ የትኬዳል ነው። ለወትሮው ጋዜጠኛ የሰዎችን እንባና ሮሮ የጎደለንን ፍትህ ይሰማ ዘንድ ዓለምም ያየው ዘንድ ደግሞም ይግባኝ ለኢትዮጵያ ህዝብ ይግባኝም ለፍትህ አካላት ይባል ዘንድ ጋዜጠኛው ራሱ የሰዎችን አቤቱታ ስሞታም ይዞ ይቀርባል። ዛሬ ራሱ ምላጭ ቢያብጥ በምን ይበጡ ነገር ሆኖ ጋዜጠኛ መሰረት አታላይ በኢቢሲ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ደረሰብኝ ያለውን በደል ይዞልን ስቱዲዮ መጥቷል። በርግጥ ለሱ ህመም ስቃይ ነው። እኛ ደግሞ ስቃዩንና እየሄደ ያለበትን ለመጋራት የሆነውንም ለማወቅ ስቱዲዮ ደርሶልናል ልንጠይቅ ነው።
እኔና ጋዜጠኛ መሰረት አታ ላይ ከእናንተ ጋር ነን። እናንተም እኛን መሰሉ ጋዜጠኛ መሰረት አታ ላይ ይሄ ምን ይላል? እግረኛው ሚዲያ እንኳን በደህና ወደ እግረኛው ሚዲያ መጣህልኝ። እንኳን እናንተ በደህና ቆያችሁ። ሰላም አለ አለን። በጣም ደስ ብሎኛል። ያው የሙያም የቅርብም ሰው ስለሆንክ ጋዜጠኛም አንቱ ስለማይባል ስለፈቀድክልኝ ባንተ ታውቀጥ ይያለሁ። አንተታ ቀለል ብሎ ግን አንተታ አንድ ሰው ባንተታ ሲጠራ ተወረደ ማለት አይደለም። ቀለል ያርጋል። አንተታ ያቀርባል አንቱታም ያርቃል ይባላል። ወጣም ወረደም ግን ባንተታ ቀይራለሁ ባንተታ ልቀጥል ብዬ ነው። ጋዜጠኛ መሰረት አታለ እንዴት አለ? አለሁ እናንተ እንዴት ናችሁ? ክብሩ ይስፋኛ ደህና ነን። የኢቲቪ አንጋፋ ጋዜጠኛ ወቅታዊ ሀገራዊ ብሎም ፖለቲካዊ ጉዳዮችን የሚተነትን እውቅና አንጋፋ ጋዜጠኛ ነህ። አሁን ኢቲቪ ላይ አንዳይህም የት ይደህ ነው? ለወትሮው ጋዜጠኛ ለተገፉ ለተበደሉ ሀገር ላይ የሚሆኑ ላሉ ነገሮች እየወጡ ላሉ ህጎችም ሆነ እየተሰሩ ላሉ ልማቶችም ሆነ ልማቱን አደናቃፊ በሚባል በፖለቲካ ቋንቋ በእነሱ ጉዳይ የራሱንም ሐሳብ የሰውንም ሐሳብ ሲያቀርብ እናቃለን። አሁን በታሪክ ተገልብጦ ውሃ ቢያንቅ በምን ይውጡ ነው የሚባለው? ውሃ ራሱ አንቆ ምላጭስ ቢያብጥ በምን ይበጡ ነው የሚባለው? ምላጭ ራሱ አብጦ ጋዜጠኛው ለሰው ፍትህ ለሰዎች ለተፈጸመው ለተቋማት የሚጮህ የነበረው ራስህ ላይ በደል ተፈጽሟል። ብዙ አመታትን ጠቅላላ በመንግስት ስራ 32 አመታትን ያሳለፍኩ ሰው ነኝ። ይሄን ሁሉ ሰርቼ ያለ ግን ኢቢሲ የኢትዮጵያ ብሮድካስት ኮርፖሬሽን እኔ ላይ በደል ፈጽሟል ብለህ ነው የመጣው? ወደ ዋናው ጉዳያችን ቀድመን ከመግባታችን በፊት የት ይደህ ነው መነሻውን ብናቅ ደስ ይለኛል። ምንድነው ሲተፈጠረው? ኢቲቪ ላይስ ጠፋህ? ምን ነው የለውጡ የሪፎርሙ ጎርፍ አጥረገ ገፍቶህ ነው ወይ ብዬ ነው። ያው ጎርፍ ሲወስደ ታች ነው አይደለም የሚገኘው? የት ይደህ ነው ብዬ ነው። ታች ደለሉ ላይ ታገኘኝ ነው። ደለል ላይ ታች ማዞሪያው ላይ ደለል ይወርዳ ይረጋል። ያኔ እዛ ታገኛለ። የሞተም ተንሳፉ አይጠፋም ተፍቶት ወንዙ ስልክ ነው። በእውነት አመሰግናለሁ። ለመጀመሪያ ጊዜ በራሴ ጉዳይ ላይ በተለይ ደግሞ በእንደዚህ አይነት በደል ላይ ለመጀመሪያ ጊዜ ነው እኔ ሚዲያ ላይ የወጣሁት። በተለያየ መንገዶች ልወጣ እችላለሁ፣ ግን ይህኛው የጠፍተ ነው ሲባል ተገልዬ ነው። በማግለል የማግለል እንትን የደረሰብኝ እኔ ብቻ ሳለው እኔና ሌሎች ጓደኞችም አሉ። አታስፈልገንም የጥሮታ በጥሮታ እናሰናብትህ አሉ። አልተቀበልሁም። ለማንኛውም በህጋዊ መንገድ ህግ ዳኘን ብለን ወይም ብዬኔም እዛ ነው ያለሁት። ግን ለጊዜው ከምወደው የሚዲያ ስራ የመገናኛ ብዙሃን ጋዜጠኝነት ሙያ ላልተወሰነ ጊዜ ተገልያለሁ ማለት ይቻላል። ችም ወሬን ከስሩ እንዲሆን ኢቢሲ የጻፈልህን ደብዳቤ ላንብበውና ወደ ጉዳዩ እንግባ። ተገልያለሁ ያልከውን ለአቶ መሰረት አታላይ ብርሃኑ ይላል። ጉዳዩ ጦሮታ የሚወጡበትን ጊዜ ማሳወቅን ይመለከታል። የኢትዮጵያ ብሮድካስት ኮርፖሬሽን አዲስ መዋቅር በስራ አመራር ቦርድ አጸድቆ የካቲት 1 ቀን 2014 ዓ.ም ምህረት ጀምሮ ወደ ትግበራ ገብቷል። በዚሁ መሰረት እርስዎ እስከ አሁን በተቋሙ ላበረከቱት አስተዋጽኦ ከፍ ያለ ምስጋና ያቀርብን በኮርፖሬሽኑ ሰራተኞች የ2014 ዓ.ም ምህረት ምደባ መመሪያ አንቀጽ 6 ንዑስ አንቀጽ 3 4 5 እንዲሁም አንቀጽ 25 መሰረት ከመስከረም 1 ቀን 2015 ጀምሮ በጦሮታ ስለሚገለሉ ያለውትን የአመት ፈቃድ በመውሰድ በጆ የሚገኘውን የመንግስት ንብረት አስረክባው ማረጋጋጫ በመያዝ የጦሮታ ፎርማሊቲ እንዲያሟሉ ያሳወቀን የሥራ ክፍሎትም ኮዲሁ አስፈላጊውን የሥራ ሁኔታ በማመቻቸት ያለውትን የአመት ረፍት እስከ ነሐሴ 30 ቀን 2014 ዓመተ ምህረት ድረስ ሙሉ ለሙሉ እንዲያጠናቀቁን እንዲያደርግና የፋይናንስ አስተዳደር ዲቪዥንም ከመስከረም 1 ቀን 2000
15 ጀምሮ በስሙ የደሞዝ ክፍያ እንዳይፈጽም በግልባጭ እንዲያውቀው የተደረገ መሆኑን እናሳውቃለን። ከሰላምታ ጋር ጥበቡ ቦጋለ በየነ ነው የሚለው የሰው ሀብት ስራ አመራርና ለማት ዲቪዥን ስራ አስፈጻሚ ጥበቡ ነው የሚለው ማህተም ስላረፈበት ነው በጉልህም አይታየው። በዚህ መሰረት ከጦሮታ እንደሚወጡ ከመስከረም 1 2015 ዓ.ም ጀምሮ አሳወቀ። ከመስከረም 1 ጀምሮ አሁን ኢቢሲ ላይ እየሰራ አይደለም አይደለ? አይ ከመስከረም 1 ጀምሮ እንደምወጣ አሳወቀ አሳወቀኝ እንጂ ከዛ በኋላ የነበሩ አንዳንድ ሂደቶች እኔን ከስራ አላገዱኝም ነበር። እስከ ህዳር አጋማሽ አካባቢ ድረስ 2015 ስራ ላይ ነበርኩ። በመስከረም 1 ጀምሮ መውጣት እንዳለብኝ ደብዳቤው ቢያዝም ትክክል ባለመሆኑና እንዲያውም ባለማመን እንዲያውም አላመኑም። በምን በጦሮታው? አዎ ውሸት ነው ሁሉ ነው የመሰለኝ። እንዲያውም በኔ ቆይ ጦሮታ የሚወጣው በስንት አመት ነው? በ60 አመት ነው። አንተ ስንት አመት ነው ይሄ ደብዳቤ ሲጻፍ? ያኔ 55 ተኩል 56 አንድ 5 አመት ይቀርህ ነበር። አራት አመት ከምናምን አካባቢ ይቀርህ ነበር። አንዳንድ ተቋማት ግን ያልፈለጉትን ሊቀንሱ የፈለጉትን በዚህ መንገድ ጦሮታ እንዲወጣ ወይ ከሰላም እንደሚቀንስ እንደሚችሉ መመሪያ እዚህ ጋር አንቀጾች የጠቀሷቸው የህግ አግባቦች አሉ። በእነሱ መሰረት መቀነስ አይችሉም? መቀነስ ጦሮታ በጦሮታ ሰራተኛ መቀነስ ማለት በጦሮታ መሰናበት ይቻላል። እሺ ህጉ ማሰናበት ይችላል? ይችላል። እሺ ምንድን ነው የሚሆነው? እንዴት ነው በጥሮታ የሚሆነው? ለምንድን ነው የሚሆነው? በማን ነው የሚሆነው? መቼ ነው የሚሆነው የሚለው ነው ጥያቄው። እሱ የተቋሙ የውስጥ ስራው ነው። የውስጥ ስራው ላይ ነው። የተቋሙ ስራ ሳይሆን የአገሪቱ የጥሮታ ህግም አለ። ዋናው ህጉ በተወካዮች ምክር ቤት የሚወጣው ህግ ማለት ነው። እሱ ላይም ይቀመጣል። እሱ ላይ ዋና ዋና ነገሮችን ያስቀምጥና ዝርዝሮችን ደግሞ እንደየተቋማቱ እንደየሁኔታው በጣም መሰረታዊ የሆኑትን ነገሮች ሳይነካ እንደ የተቋማቱ ባህሪ ሊያስቀምጥ ይችላል፣ በመመሪያ በደንብ ምናምን። አሁን የእኔና ሌሎች አጠቃላይ የ121 ሰራተኛ ነው አጠቃላይ እንዲህ በሪፎርም ሰበብ እንዲገለል የተደረጉ በጥሮታ። ከዛ ውስጥ 5 ሰው ነው ጥሮታውን አልቀበልም ብሎ እስከዛሬ በህግ እንትን ያለው። ሌላው ግን ወዶ ወይም ሳይወድ መቶ ምናምን 121 ሰራተኛ 121 ጋዜጠኛ ነው አይደለም፣ የተቋሙ ሰራተኛ ጋዜጠኛ አለ፣ የቴክኒክ ባለሙያ አለ፣ ኤዲተሮች አሉ፣ የካሜራ ዳይሬክተሮች አሉ፣ ሌላ አስተዳደር ሰራተኞች አሉ። በዚህ አጠቃላይ ልዩ። እሺ ስለዚህ እኔ ራሴ ወክዬ ስለምናገር ማለት ነው። ጓደኞችን በእርግጥ ከኔ ብዙ የተለዩ አይደሉም። በጥሮታ መገለሉ አይደለም ጥያቄው፣ የተገለልህበት መንገድ እንደ ሀገር የዜግነት ሰብአዊ መብትህን የሚጋፋ በሀገሪቱ ያለውን የህግ የበላይነት ገደል የሚከት ግለሰቦች ወይም የፈለገ ቡድን ተነስቶ መመሪያ ወጣ ብሎ ህግን የሚሽርበት ሁኔታ መታየቱ ነው። ዋናውን ህግ የሚቃረንበት ሁኔታ መታየቱ ነው። ህግ በጣም ትክክል ያልሆነው ለምሳሌ እዚህ ጋር የጠቀሱ አንቀጾች አሉ። እነዚህ አንቀጾች ኢቢሲ በ2014 ዓ.ም ራሱን ሪፎርም ሲያደርግ ወይም እንደገና አስተካክላለሁ፣ አድሳለሁ፣ ራሴን እታደሳለሁ ብሎ ባወጣው ወይም ለዛ ባዘጋጀው የሰራተኛ ድልድል መመሪያ ላይ ቦርዱ ያጸደቀው ወይም በቦርድ የወጣ የተባለው መመሪያ አንቀጾች ናቸው። እነዚህ አንቀጾች ዋናውን ህግ የሚቃረኑ ናቸው። የትኛውን ዋና ማለት የትኛው ዋናው ህግ? ለምሳሌ የአገሪቱ የጥሮታ ህግ አለ። እሺ የአገሪቱ የጥሮታ ህግ አንድ ሰራተኛ በተለያየ ምክንያት ሊወጣ ይችላል። ታሞ ሊወጣ ይችላል። በዲሲፕሊን ምክንያት ሊወጣ ይችላል። እሱ ሌላ ጉዳይ ነው። አንድ ጤነኛ ሰራተኛ ወይም በመስራት ላይ ያለ ሰራተኛ በእድሜ ምክንያት እድሜን እንደ ምክንያት አድርጎ ጥሮታ እንዴት ሊወጣ ይችላል የሚለው ላይ በደንብ በግልጽ ተቀምጧል። እኛ እንደዛ ስለሆነ ይቆም እንድንወጣ የተደረገው ማለት ነው። አንዱ ተቋሙ ራሱን
ريفورم سيادرك يسرتنياو ستراكشر وي مي مواكر مواكرو ليطب يشلال عندي يطبال عندي يسفال سيسفا بو سرتنيا ليا سرتنيا يمطال سيطب دمو سرتنيا يقنسال اسو بيتش ادلم ميفلغو اينه سرتنيا لا يجين يشلال عندي سلازي ميفلغون سرتنيا بفلغو منجد ليا مطا سيفلغ سيشل سرتنياو انتن ماقم انتن مواكرو انت ماقف لا يشل يشلال ሪፎርም ሊጨርስልህ ነው እሺ አንዱ ይሄ ነው በዚህ ምክንያት ትወዳደርና ትወድቃለህ አችልም ፊት አላረግም በዚህ ተነሳ ትገለላለህ ህጎች አሉ እሱም ይሆን እሱም ቢሆን ፍራታ አለ ዝም ብሎ በዘፈቀደ ወድቃል ተብላ አይደለም ራስን ይቻለ ያንተ መብቶች የሚጠበቁበት ሁኔታዎች አሉ በምንድን ነው የምትወዳደረው ለምሳሌ ያው ተቋሙ ያወጣው ማወዳደሪያ መንገድ ይኖራል አለ ለምሳሌ بيفلق بفتنال نوچا بيفلق بليو ليو ي مزغب من دي فايل بفايل ترال نوچا بسرا فزاصم ليو يشال بتلا يجي مكريات ستاندرد يواطال بذا ستاندرد مسرات انت توداردال كغوادميچ غارا تتورق يشال اهو ني لمثالي كفتنيا ازغاش كون بكفتنيا من نبرك كن طورو اسكنهاسي اسك 2015 مسكرم درس كفتنيا ازغاج وكفتنيا اديتر ميبال ليتون تنش يقلقلالنيا غانداندي كفتنيا ازغاج سينيور بروديوسر ويم سينيور اديتر ميبالو درجه نبر بوقت بوحالا تنش مسمر يازو متوال مسرا هونتو قرطو بزا منغدو نا اسكتاش تودار ለምን ጥበቃ ሰራተኛ ተወለ? እንግዲህ ያው ጥበቃ ስራህን ለመቀጠል የተቋሙ አተወዳደር መማችልበት ማለት በዝቅተኛ ቦታ ቢሆን የተወዳደር ከዛ 3 4 ቦታ ለተወዳደር ያው ህግ አለ ተወድቃለ ስትወድቅ በጥሮታ ተሽኝ ማለት ነው። ስራ አንዱ ሁለተኛው ተቋሙ በህግ ደረጃ ተቀመጠው ነው ማለት ነው። ተቋሙ በፕራይቬታይዜሽን ምክንያት ወደ ግል ሲዞር ሲዞር የወደ ግል ባለቤት ላይ ሲዞር ነው አንዱ ይሄ ነው። ሶስተኛው ተቋሙ ይፈርሳል በተለያየ በኪሳራም ቢገጥመው ይፈርሳል አጠቃላይ ሲፈርስ ሰራተኛው በጥሮታን ምሰናበት ነው። አንተም ምትጠይቀው ተቋም የለም ኦሬዲ ፈርሷል። አዎ ግን አይ ልጠይቅም ይችላል መንግስት ደግሞ በዚህ አስቀመጠው ደግሞ በመንግስት አሰራር መሰረቶች አሰራር መሰረት ደግሞ ራስ ይቻለ ደግሞ አጅ አለ እዚህ ጋር የሚፈጠር ይሄ ሁሉ ተጥሶ ነው ነው እኔ ይሄ ሁሉ ነገር የለም። በጣም ጥሩ እዚህ ጋር አንድ ፎሎው አፕ ጥያቄ ልጠይቅ። አንድ ሪፎርም ማለት ሪፎርም አድሶ አብቅቶ ማስቀጠል ነው ትክክል መንቀልን ያካተታል ይሄ መትከልንም ጭምር ማለት መትከልንም ጭምር አዲስ መትከሉ ላይ የተከላቸው ብዙ ስለሚኖሩ እንቆይበት ብዬ ነው። ለሪፎርም ደግሞ ለምሳሌ አንድ አባ ሆኖ የቀጠለን በሬ እንደ ወይፈን ማለማመድ ይከብድ ይሆናል ደረጃውን አልፋል ምን ለማመድበት በሚዲያ ደግሞ ይከብዳል በሚዲያ ደግሞ ይከብድ ይሆናል። አንተ ወደ በኋላ መለስበት አለሁ እንጂ 32 አመት ኤክስፒሪየንስ ያለህ ነህ የሚዲያ የራስህ ስም ያለህ ነህ እምትደግፈው እምትቃወመው ብዙ የነበረ ነው አይደለ? እመጣበታለሁ ወደ መጨረሻ ላይ አነሳላለሁ ጠይቀሃለሁ። ግን እንደ ተቋም ደግሞ መሰረታታ ላይን የ56 አመቱን አድሳለሁ ብዬ ከመፍ ገመገም ሌላ ታዳጊ አምጥቼ በራሴ ቅርጽ ብሰራ አይሻለኝም ወይ በሚል ይሆን እንዴ አንተን መነቅሎ ሌላ የተከለው ብዬ ነው። እንዴ አይነት ተሳሰራር እኮ እሱማ አረጋውኩ እሱ እኮ አደረገ እሱ ያረጋው ነው ያነሳው ያልሆ ነው ትክክል ያልሆ ነው እሱ አይችልም ማይችል በምክንያት ምን ገዛውላችን በህግ ነው የህግ የበላይነት አገር ውስጥ አለ ብለን ካመን ማለት ነው። ኢትዮጵያ ውስጥ ነው የህግ የበላይነት አለ ብዬ አመን ነበር አሁንስ እጠራጠራለሁ ምክንያቱም እጠራጠረው በጣም ግልጽ የሆኑ ነገሮችን በቀላሉ በህግ የበላይነት መሰረት አድርጎ መወሰን የሚችሉ የህግ ምን የፍትህ አካላት በቀላሉ ሳይወሰኑ ታያለህ በእኛ ላይ አሁን ይዘውይደ አውሽ ይሄን ጉዳይ ወደ ፍርድ ቤት ይዘውይድክ አው አሁን እሱ ይዘን ወዴት ነው ነው እንትን አለ እንጂ ላይናታች ያው ለእንትን ጥሩ ነው ለጨዋታው መስለኝመች ላይናታች ያደረግነው በመሆኑ ምናልባት ያው ለተመልካችም ለአድማጭም ስቶሪው እንዲገባው ያህል እነዚህ ሶስቱ የጥሮታ ወጣት ዘዴዎች እንትን መንገዶች በኢቢሲ 2007 ዓመተ ምህረት በወጣ የመታደያ ደንቡ አሁን በቅርቡ ተስተካክሏል። ግን እሱ አይሰራም ባለፈው ነው የምንገዛው የነበረው በኢቢሲ ላይም ያ ነገር በተቀምጧል ራሱ ቀድም ያሉት ቃል በቃል ተቀምጧል። ይህንን ጥሶ
መመሪያ ወጡ ማለት ነው። ይሄን ያልተበቀ መመሪያ ስለዋጡ ከዚህ ጋር የሚጋጭ መመሪያ በቃ 55 ሞላ አይደል? ገመንግስቱን የሚጋጭ የሚወጡ ህጎች በሙሉ ፈራሽ ናቸው ይባላል። ያስ ገመንግስቱን የሚያወጡ ሌሎች ህጎች ይወድቃሉ። ሌሎች ህጎች የሚቃረን ታችኛ ይሄ ታችኛው የመመሪያ ደንብ ደግሞ ተፈጻሚነት አባት ህጉን ህግ ወጥ ነው ደግሞ ይጋጫል። ስለዚህ ይሄን የሚጋጭ መመሪያ ወጥቶ ነው እንግዲህ ይሄ መመሪያ ወጣው ላንተ ተውሎ ነው ለጠቅላላ ነው እኮ ለተቋሙ ተውሎ ስማ ቀድምና ነው ነቅሎ ለመትከል ይወጭ ነቅሎ ለመትከል ዞሮ ዞሮ በዛ መሰረት ጉዳይ ያሳዝናል። የሳቅኩት ቋንቋው ነው አስቆይ ነው እኔ በሆነብህ ነገር ሳላዝን ቀርቻለሁ። እኔ መሳቅ እንዳለብህ አምናለሁ። ሌሎችም ኢትዮጵያ ህዝብም ቢስቅ ደስ ይለኛል። በዚህ ይሳቅ አሳሳይ በጣም ያሳስቄ ነው። በኤቢሲ ይሳቅ በጣም እጅግ በጣም ነው ወዶኔ ኤቢሲ ለኤቢሲ ነፍስ እየሰጣለሁ ለነበር በፊት አሁን በጣም ያናደኛል። ነገሮች ሳያቸው ኢቢሲ ጉዝ ነገር ነው። ሰዎች ናቸው አለ ሰዎች እዛ ያን የሚመሩ ሰዎች ናቸው ችግር ያለባቸው። ስለዚህ ያስቃል በጣም አስቂኞች ናቸው። ይሄ ግልጽ የሆነ ነገር ይሄ ሶፍት ወረቀት ነጭ ነው ጥቁር ነው ነጭ ነው ነጭ ነው ጥቁር ይታየኛል። አየህ እነሱ እንደዚህ ነው ያዩት። ጥቁር እና በተፈለገ ጥቁር ነው ብለን እናስወግደዋለን። ይሄ ነገር ካልሆነ በስተቀር ህግን ጥሰህ ልታባራችም ሰራተኛ ህግ አለ ህግ አለ ሀገሪቱ ህግ ባይኖር ስርዓት አልበኝ ቢኖር ልክ ነው። በቃ የሆነ ሀገሪቷ ስርዓት የለም ምናምን ብለህ ትደመድማለህ። ህግ ባለበት ሀገር ህግ ዋጣው ብለህ ግን እጅና እግር የሌለው መመሪያ ወጥተህ በዛ መመሪያ መሰረት ሰውን ዝም ብለህ ጠራርግ ማስወጣት ግን ህግ ወጥ ነው። ስለዚህ እሱን በነገራችን ላይ በአንድ በኩል ወደ ፍርድ ቤት መሄድ ደስ ብሎኛል። ያኔ በቃ ህግ መኖር ማሳየት አለብኝ የሚል እምነት አለኝ። እኔና ጓደኞቼ ደግሞ በህግ አላምንም አልከኝ። አሁን እኮ አሁን ከዚህ በኋላ ነዋ አሁን ነዋ በፊትማ ስለማምን ነው የሄዱት እኮ ባላምንማ መጀመሪያም አልሄድም። መኖሩን ብቻ ሳይሆን አሸንፋለሁም ብዬ ነው የሄዱት። በቃ በጣም ይህንን እያየ ማይወስን የህግ ተርጓሚ አካል ምናምን ይህ ግልጽ ነው የተቀመጠ ነገር እኮ ካልፈለግ አንተ ካልፈለግ በእነዚህ አይነት ፕሮሲጀሮች ተከትለው እንትወጣው አወጣጡ ራሱ ስርዓት አለው። ሚኒስትሮች ምክር ቤት ራሱ ሲያጸድቅልህ ውሳኔን እንኳን የራሱ እንትኖች አሉ የሚያጸድቀው እንጂ ዝም ብሎ በዘፈቀደ አስወጥቻለሁና ተቀበለኝ ስላልኩ ብቻ አወጣድቄ አጽድቄ ላለሁ ብሎ የሚኒስትሮች ምክር ቤት ከጻፈ ሚኒስትሮች ምክር ቤት ራሱ ችግር ያለበት ነው ማለት ነው። እንደዚህ ካደረገ እንደዚህ አይነት ነገሮች እናያለን በዛ ውሳኔ ላይ። ለማንኛውም በዛ መሰረት ተባራ ማለት ተ ደብዳቤ ሲደርሰን ተሎ ፍርድ ቤት አልሄድንም እኛ። ቆይ እዚህ ጋር ግልጽ ስርና ሲይዝ ያዝልኝ። እሺ ወደ ፍርድ ቤቱ እንመጣለን። ለተመልካቾች አንድ ነገር እንድትረዳኝ ፈልጌ ነው። አብዛኛው ተመልካቾቻችን አንተም 32 ዓመት በኢቢሲ ፕሮግራም ስታዘጋጅ እንደነበርክ የሙያ አባባችን እንደሆንክ ሁሉ ቅርጽ አስይዘን ለእግረኛውም ለኔም ደግሞ እንዲገባን ኢቢሲ ፍርድ ቤት መሰረታታ ላይ 121 ሰው የተመላለሳችሁትን በሙሉ ጨመቅ አርጎ አሁን ይሄ ጊዜ ደግሞ ምንድነው የሚፈልገው? አሳጥሮ አቅልሎ አጣፍጦ መናገርን ይፈልጋል። ወደ ፍርድ ወደምታምንበትም አምንበታለሁ ወደምትለው ፍርድ ቤትም የኢትዮጵያ ሕዝብ ሁሉ ይሳቅበት ወደምትለው ኢቢሲም የተመላለስከውን በሙሉ በዚህ ጠረጴዛ ዙሪያ አውርተን አንጨርሰውም። ስለዚህ ሳሚ ሳምሶን ማሞ እንደሚለኝ ክሬም ክሬሙን አንስተን ወደ ጉዳዩ ንግባ ብዬ ነው። ለአቶ መሰረታታ ላይ ከመስከረም 1 2015 ጀምሮ ጦሮታ እንደሚወጡ ይወቁት። ደሞዞቱም ይቋረጣል። ህይወት በራሱ መንገድ ነው የሚወስኑት ከዚህ በኋላ ብሎ ኢቢሲ ደብዳቤ ጻፈ። ከዛ በኋላ ደሞዝ ቆመብህ አልቆመብህም? አጭር ጥያቄ። አልቆመም። እስከ መቼ ተሰጠህ? እስከ መስከረም 30 መስከረም የመስከረም ወርን በላ ያንድ ወር መረቁልህ ማለት ነው። በአዲስ በጭማሪ በአዲስ ያንድ ወር መረቁልህ ማለት ነው። እሺ የጥቅምት ወር ቆመ። ከዛ ጊዜ ጀምሮ ደሞዝ እየተከፈለ አይደለም? ላለፉት 2 አመታት ዛሬ 2 አመት ጀምሮ ዛሬ 2017 1 አመት አሁን 2 አመት የምን 2015 15 ሙሉ አመት ሙሉ አመት አሁን 2017 ያለ ደሞዝ ስንት ደርሶ ነበር ግን? የመጨረሻው ወደ አይነገርም። ለምንድን ነው የማይነገር? የወንድ ልጅ ደግሞ ዝና የሴት ልጅ ምናምን አይነገርም ባላለአንተ ለማንኛውም ወደ 37 አካባቢ። እሺ ቁጥር ወደ የለውም 37 ሺህ ይዤልሃለሁ። ከዛ ቆረ ይሄ ደሞዝ ቆመ።
ከዛ በኋላ ምን አደረክልኝ ጥያቄ? ህይወትስ እንዴት መራህ? ያው በተለያየ ጊዜ ቆጠብሁን ቁጠባ በነገራችን ላይ መበላው ሁሉ መጨረሻ ላይ አጥቼ የቤት ቁጠባ ሁሉ አጥቻለሁ። አረ ባከ። አዎ። መጨረሻ ላይ ቱዛት ኤክስተንት ሳፈር ያረኩት ነኝ። ብዙዎቻችን ሁላችንም ኦልሞስት ተቸግረናል። ፍትህ በቀላሉ እናገኛለን ብለን ሄደ ስለነበረ ስለራስ ንገረኝ፣ ስለ ልጆች፣ ስለ ቤተሰብ ትንሽ ንገረኝ። ሰውኛ ነገር ላውራህ እዚህ ጋር። ባለስዳር ነኝ። ቤት የለኝም። ቤት የራሴ የሆነ የግል ቤት የለኝም። ተከራይቼ ነው የምኖረው። ሰርቼም አላውቅም። ቤት መሬት ሞስጄ አላውቅም። የክራዮቶች ሞስጄ አላውቅም። የመንግስት ንብረት ነክቼ አላውቅም። በዚህ መንገድ በቤት በኩል ምናምን ልጅ አለች። በጣም ወዳት ልጅ አለች። ጽዮናዊት ትባል። በጣም ወዳት ልጅ አለች። ትንሽ ልጅ ህፃን። ሌላ ንብረት የለም። ይሄ ነው። መጽሐፎች አሉ። በጣም በርካታ መጽሐፎች። በሺዎች የሚቆጠር የማንባቸው የገዛኋቸው። ወደፊት ምናልባት ለሌላ ስጦታ መሰጣቸው ማለት ነው። ይሄ ነው እንትኔ። በተረፈ አንድ ግጥም መጽሐፍ አለኝ የታተመ። በተረፈ ቲያትሮች ጻፌ፣ ቲያትሮች ጽፌ ያለው ፕሌዎች ነው ወይም ድራማ ተውኔቶች ነው ማለት ነው። ተውኔት ነው የሚጻፈው። ቲያትር ብዙ ጊዜ አይጻፍም። ቲያትር የሚሆነው ከተተወነ በኋላ መድረክ ላይ ከወጣ በኋላ ሰው ሲመለከተው አይ ቲያትር የሚባለው። ስለዚህ የቲያትር ተውኔቶች ተውኔት ጽሁፎች አሉኝ። መድረክ ላይ ወጣሉ ያሉ በጣም በርካታ የሬዲዮ ድራማና ቴሌቪዥን ድራማዎች ሰርቻለሁ። እነዚህ እነዚህ አድርጋለሁ። በነገራችን ላይ መነሻ የኪነ ጥበብና ስነ ጽሁፍ ነው። በዚህ የተነሳ የመጀመሪያዎቹን 10 ዓመታት ወይ 9 ዓመታት በቲያትር ቤቶች አካባቢ የሰራሁት። ከዛ በኋላ ነው ደሞዜ ሊያውም ቀንሼ ለእንትን አመፅኩ ብዬ ለጋዜጠኝነት ኢትዮጵያ ሬዲዮ ገብቼ ተወዳድሬ እንደገና ደሞዝ ቀንሼ ገብቼ ነው እንደገና የቀጠሉና እኔ ከዚህ ውጭ ሙያ ሁሉ ያለ አይመስለኝም። በነገራችን ጋዜጠኝነት። አዎ፣ በጣም የሚገርመው ነገር በቃ እዛ ነው ሰዎች ውጣ፣ አንተ አትወጣም፣ ሌላ ስራ ስራም እንዴ አንተ ሲ ኮሚኒኬሽን ምናምን ትሰራ፣ ሌላ ቦታ ብትሄድ የምናምን አማካሪ ትሆን። በፍጹም ሊታየኝ አይችልም። ለእኔ ደግሞ እንዲሁም በስራ እኮ ለፖለቲካዊ የቀረበ አስተያየት ነበር የምትሰጠው፣ ግን እመለስበታለሁ። እሱ ኢቲቪ ግን በከፍተኛ ይሄን ያህል ዓመት እንደሰራ ሰው ኢቲቪ ትልልቅ ለቆዩ ላገለገሉ ሰዎች በመንግስት መስሪያ ቤት ለሰሩ ሰዎች የኪራይ ቤቶችም የመንግስት ቤትም ይሰጣል። በኪራይም ቢሆን እንደዛ ቤት አልነበረህም? ማደሽደሽ ይጠይቃል። ማደሽደሽ ታውቃለህ? ማደሽደሽ ምንድን ነው? ለአለቆቹ የቅርብ ሰው መሆን ይጠይቃል። እኔ ከየትኛውም አለቃ ቅርብ አልነበሩ። ብሆንማ ኖሮ ደረጃም በከፍተኛ ሲኒየር ኤዲተር ደረጃ የሙያው ደረጃ ከፍተኛው ደረጃ ነው። ከዚያ በላይ ዋና አዘጋጅ መሆን አለ ምናምናም እሱን አግኝቼ አላውቅም። አንድ እንዲያውም አሸንፌ በዋና አዘጋጅነት ካሸነፍ በኋላ ተሽሮ ዛሬ ውጭ ሀገር ያሉ ስማቸው መጥራት ማልፈልጋቸው ጓደኞች ተሰጥቷቸዋል። እኔ ያለፉበት መደብ ልምድ አይ ስለሌለው እንዲያው እነሱ ይበልጧቸዋል። በፈተና ነው እዛውም የበለጥኳቸው የነበረው። ኤኒዌይ የለኝም ከየትኛውም አካል ጋራ እኔ የምታወቀው ፊት ለፊት በመናገርና በመጋጨት ካልሆነ በስተቀር ለአለቆቹ ደጅ እየጠናሁ ምናምን ነገር አላደርግም። አርጌም አላውቅም። አላድርም የሚል ግጥም አለ። እንዲያውም ለማንም እንደዚህ ብሞት ለምን እንጀራ ቆሎ ለምን አልበላም። ለማንኛውም እሱ ጎርቶኛል። አሁን በጣም ጥሩ ጎርቶኛልና ምንም ነገር የለኝም። ጎርቶኛል ስላልከኝ እንዲያው በዛውም ልግባ። የተወሰነ ሰውኛ ነገሩን ልረዳው ብዬ ነው። በደሞዝ የሚኖር ሰው እና ደግሞ በዚሁም ደግሞ 2 ዓመት ሙሉ ተቋርጦብኛል እንዳለ ሰው እንዴት እየኖርክ ነው ብዬ ነው። አዎ፣ እንዳንተ አይነት ሰዎች ለምሳሌ ጓደኞቼ ምናምኖች እንደዚህ ደግፈዋል። ዝም ብሎ ስትበላ ዝም ብሎ እንትን አይልም። ሁለተኛ እንደነገሩ በቁጠባም በምንም በምን የሚያስቀመጡትን አንዳንዴ መጽሐፍ ደስ የሚልህ በአይምሮ መኖር ሌሎች ነገር ትጽፋለህ፣ ግጥም ትጽፋለህ፣ የጥናት ጽሁፍ ትጽፋለህ ምናምን እያደረግ የምታገኘው ነገር ይኖራል። ሴሚናር ላይ ለብአዴን በዓላትም ለብአዴን 50ኛ ምናምን ጊዜ ማአት ግጥም ጽፋል። ራሱ ብአዴን የሰጠህ ካለ ብዬ እኮ ነው። ብአዴን ጊዜ አንድ 50ኛ ያ ሁሉ ታለፈ አጋየ ህዝብ ድምፅ ያንተ ድርሰታል። አረ እባክህ በሰማ እባክህ ክለ ዮሴፍ ሰምቶ እንትን እንዳይል እባክህ። እኔ በዛ ማድረጃ ምን ሆነ ለመናገር ግን ብዙ በዓላት ላይ ትጽፍ ነበረ። ስለ ብአዴንን ታነግሰው ነበረ በግጥሞችህ። እንደው በዚህ ምክንያት አንድ ጊዜ ጽፌያለሁ ክልሉ ላይ። አይ ብዙ ጊዜ ሳይሆን አንዴ የሆነ ከዚህ ከ35ኛ ዓመቱ ሲከበር ነው ያንን አስጎበኙን የኪነ ጥበብ ባለሙያዎችና ጋዜጠኞች ሲያስጎበኙን
እስከታች አርማጭሆ እስከ አንገረብ እና ሱዳን ጠረፍ ድረስ አይተን ስለነበረ ያ የነበሩበት የአይጥ ጉድጓዴ መሰለ እንትን መኖሪያ ዋሻውና ምስታይ የሆነ ነገር እንደ ሰው የሚሰማ ነገር አለ። ደግሞ እኔ ቅርብ ነኝ ለእንደዛ ያሰሱ ነው እንትኔና በጣም እንትን ብዬ ገድላቸውን አሁን ማደንቃለሁ። ምን የሚል ግጥም ጻፍክ ካስታወስከው? የተወሰነ መስመሩ ግን ያስታውሰዋለሁ። ከዛ በላይ ማደስደሽ ምን አለ ብየኑ በጣም አሞጋክሰ ነበር። ማደስደሽ አለ? አሞጋክሰ ነበር ጻፍከው? ማደስደሽ አለ። አንድ የታወቀ ባዴን የሚባልን ድርጅት የአማራ ህዝብ እንዴት እንደሚያየው አኔ አቃለሁ፣ ሰማለሁ። በቃ ባዴን በሚባል ቃሉን ራሱ በደን ነው ሰራይልም። እኔ የኔ ያንተ ግጥም ግን የኔ ግጥም ስቶሪውን ነው። እዛ ላይ እዛ በረሃ ታግሎ እዛ እንትን ውስጥ ነው የደርግ ጋር የነበረው ትግል እንዴት እንደታገለ ነው የሚያሳየው። እኔ እንትን አሁን ስልጣን ላይ ከያዘ በኋላ አንድም አፕሪሼሽን የለውም ግጥሙም የለም። እኔ ራሴ ቪክቲም ነኝ። አባል ነበርኩ ነኝ የባዴን አባል ነበርኩ። ጋዜጠኛም አባልም የካድሬም ይቻላል ትችላለህ። አባል መሆን ይችላል፣ ምንም ችግር የለውም። አባል መሆን እንደ ሰው እንትን የማንኛውም ድርጅት አባል መሆን አመራር መሆን ነው የማችለው። አመራር ስትሆኑ ትወግናለህ ምናምን ነው። ጋዜጠኝነቱና አባልነቱ አይጣላም? አይጣላም ወይ ነው ከሙያ አንጻር ሊጋጭብ ይችላል። ስትሰራ ስራ ላይ ስትሰለፍ ሊጋጭብ ይችላል። አንደኛ ያንን የተመለከተ ስራ ላይ ራስህ ማሸሽ ነው። የጥቅም ግጭት ባለው ነገር እንዳይመጣ መጠንቀቅ ነው እንጂ የትኛውን ፓርቲ አባል አሜሪካን ውስጥ በጣም የታወቁ ጋዜጠኞች የዲሞክራቲክ ፓርቲው ደጋፊዎችና አባላት አሉ። በግል ህይወታቸው ትዳር እንዳላቸው ሁሉ በግል ህይወታቸው የሚደግፉት ሊኖር ይችላል። ግን በመዝገብ ላይ የፖለቲካ አባልና ይሄ እኮ ልማታዊ ጋዜጠኛ ማለት እኮ ይሄ ነው። ታዲያ አይደለም፣ አይገናኝም። የልማታዊ ጋዜጠኛ መሆን ማለት በመሰረቱ ትርጉሙ እዚህ ባንገባው ጊዜ አይኖረንም እንጂ ከዚህ ጋር አይገናኝ። ልማታዊ ጋዜጠኝነት በኢህአዴግ እንትን እነሱ ቢናገሩት ደስ ይለኝ ነበረ። እንደ አቅጣጫ ኢህአዴግ ነኝ አልከኝ እኮ። የብአዴን አባል ከሆንክ ኢህአዴግ ነህ። ይህን መርህ ያወጡት ይህንን መርህ አባል ከሆንክ ይመለከታል፣ ይደርሳል በእንትን አይ እኔ ያላወጣሁም። ዞሮ ዞሮ እኔ ፖሊሲ ነዳፊም እኔ አቅጣጫ ነዳፊም አልነበሩ። እኔ አባል ነበሩ አሁንም በእርግጠኝነት የምናገረው አባል ነበር። ዛሬ ኢህአዴግን ማለት ብአዴንን ከሚያራክሱና ጥንብርኩሱ ከሚያወጡ ሰዎች የተለዩ አልነበርሁም እኔ በአባልነት። እነሱም አባል ነበሩ፣ እንዲያውም አመራር ነበሩ ብዙዎቹ። እኔ አመራር አልነበርሁም። እንዲያውም እነሱ እኮ ዛሬ አሁን ዘስላቸው በጣም ግራውንድ ፕላስ ፎር ምናምን የሚሰሩ አሉ እኮ በኢህአዴግ ልተንጠላጥለው። እኔ ምንም ነገር የለኝም እኮ እና በጣም ትክክለኛል። ይቆጫሃል? አይቆጨኝም። በጣም ደስ የሚለኝ በዚህ ጥቅማጥቅም ባለማግኘት በጣም ደስ ይለኛል። አሁን ተቸገርኩ ስላልከኝ ሲሾም ያልበላ መቼም አላረገው ሚን ያውቃሉ ብዙዎቹ። ኤኒዌይ ለብአዴን እኔ ዘፈዘፍኝ አላውቅም። በረሃ ላይ እንዲያውም እንትን አንብቤዋለሁ። ባህር ዳር ከተማ በነገራችን ላይ ባህር ዳር ላይ አሁን በህይወት አለ አቶ የክልሉ ፕሬዚዳንት ዶክተር ይልቃል ገዱ አቶ ገዱ ነበር ስብሰባ ሰብስቦ ሰማዕታት አዳራሽ አለና ሰብስቦ ተሰብስበው በሙሉ ጎብኚዎች የኪነ ጥበብ ባለሙያ ምናምን ጥያቄ የጠየቁ በጣም ጠንካራ የሚባል ጥያቄ የጠየቁ እኔ ነበርኩ። ይህን ያውቃሉ፣ እሳቸውም ያውቃሉ፣ ሌሎችም ያውቃሉ። ምን ጥያቄ ነው? ህወሓት የብአዴን ፈጣሪ ይባላል። እናንተ በተለይ ደግሞ ብአዴን ደግሞ የወያኔ ስሪት ነው የሚባለው የሚል ጥያቄ ነው ያቀረቡለት የሚባለው ማለት። ስለዚህ እና እናንተ እንዴት ነበረ እንዴት ነው ገለልተኝነታቸው በዚያ ሰዓት ምትለው ማለት አሁን ይህ እኮ ጥያቄ አይሆንም። ገብቶሃል? አደለም አላ አደለም ራሱን የቻለ ነው። የማንም እንትን አደለም ነው ያለው። የማንም እንትን ራሱን ችሎ የታገለ ነው። እውነቱ ነው። ራሱን ችሎ ነው የታገለ ሱ በኋላ አብረው ነበሩ። አሁን እኮ ከዚህ ከለውጡ በኋላ ከብልጽግና በኋላ ተላላኪ ነበር ነው ሁሉ የእሱ ግለሰቦች ናቸው። እንደ ተቋም አይደል፣ እንደ ድርጅት አይደልማ። እንደ ድርጅት ካለተም ግለሰቦች አሁንም አሉ። ምን ያኔ ብቻ አሁንም አሉ አይደልም። ልጅ ነው አሁን እነማን አሉ? አሁን እንግዲህ አበበ ከበደ ልጃችን ዞሮ አሁንም አሉ። ምን እሱ ግለሰቦች እንትን ይኖራሉ። እንደ ተቋም ግን አንድ ተቋም የዚያኛው ተላላኪውን ለማት ይከብዳል። ኤኒዌይ እሱ ሌላ ፍርስ ሌላ እንትን ስለሆነ ወደ ጉዳይ ልመለስና ጦረተኝነቱ ጋር ሄድ ጦረተኛ ከዛ በኋላ ቆመብህ። እስከ መስከረም 30 የመስከረም ወር 2015 ተቀበልክ። ከዛ ቆመ። በህግ አመን ነበር ብለኸኛል። ምን ገጥሞ ነው አሁን የማታምነው? ወደ ፍርድ ቤት ሲሄደህ ምን ሆንክ ብዬ ይሄው ራሱ ነው በቃ። ምክንያቱም
በጣም በቀላሉ ሊወሰን ይችላል ብለን ነው ያሰባችሁት? ገና ከመጀመሪያ ይሄን ቅሬታ ያደረብን ለተቋም አቀረበ ቅሬታ ተቋም መልስ አልሰጠም። ስራ አስኪያጁ ብሎ ዝም ነው ደውዳቤ እንደላ የተቋሙ የዲሲፕሊን ምን የቅሬታ ሰሚ ምናም ይባል ኮሚቴ አለ። እሱም አንዳንዶች በግልስ የኤቢሲ ማለት ነው የኤቢሲ አንዳንዶች በግልስ እናገኛቸው እኛ ምን እናርግ ባክብና ምን ከማት በስተቀር እነሱ መልስ አልሰጡም። የቦርዱ የሚባለው አለ የቦርዱ የኢቢሲ ቦርድ ማን ነበር ሊቀመንበሩ? አይ አሁንም አሉ ዶክተር ለገሰ ናቸው የኮሙኒኬሽን። አዎ በፊት የነበሩት ዶክተር አለሙ ስሜ ናቸው። እሳቸው ኦሬዲ ወጥቷል። እኛ አቤታው እናቀርብበት ጊዜ አልነበሩ ቀጥሎ ያሉ እኔ አላውቅም በሚል ስሜት ይመስላል በተደጋጋሚ ደውዳቤም አቀርበን መልስ አልሰጡም። ደውዳቤም እንባጠባቂ ሄድን እንባጠባቂ ለኢቢሲ ደውዳቤ ጻፈ ግልጽ እንድታረጉልና ምን የሚል ነገር ነበር ኢቢሲ መልስ ማን ይነካኛል ብሎ ቢያለ ኢቢሲ እንደገና ተወካሽ ምክር ቤት ይሄን ተወካሽ ምክር ቤትም ይሄ ጉዳይ ያው ከቦርዱ ጋር የሚያልቅ ነገር ነው ብሎ ነገሩን አቃሎ ነው ምላሽ ሰጠን። በጻፊ በጽፈት ቤቶች ሰራተኞች አማካኝነት የተሰጠን አሁን የመጨረሻው ምንድነው ማድረግ ያለብን ወደ ፍርድ ቤት መሄድ የፍርድ ቤት ደግሞ የሰራተኞች ያሳደ ፍርድ ቤት የሚባለው ነው የምትሄደው። እሱ መሄድ ማለት ሲፒ ያለው ማለት ነው። እዛ ሄደን ሙግት ጀመርን ማለት ነው። ህገወጥ መሆኑን መውጣታችን የሚያሳይ እንትን ስንጀምር ኢቢሲ ኦሬዲ መሸነፍ የነበረበት እዛ ሰዓት ነው። አልቋል ነገሩ በቃ መወሰን ሲገባው ያ ፍርድ ቤት በተለያየ ምክንያት ምናልባትም አንዳንድ በግለሰብ ዳኞች ማለት ከዛ ውስጥ የተወሰኑ ዳኞች ችግር ያለባቸው ሊኖሩ ይችላሉ። እንግዲህ በእነሱ አማካኝነት ይሆናል ነገሩ እየተጓተተ ያለው አላቅም። እሱ እነሱ ናቸው የሚያውቁት። ግን በሆነ ምክንያት እንዲጓተት ተደረገ። ባለቀ ሰዓት ምንድን ነው የመጣው? ሚኒስትሮች ምክር ቤት ወስኖ ተጨማሪ ፍርድ ቤት እንትን ምስክር ማስረጃ አለን ብሎ ኢቢሲ ያመጣ ምንድነው ሲባል የሚኒስትሮች ምክር ቤት የወሰነው ውሳኔ ምንድነው የወሰነው ሲታይ ለኢቢሲ ለሚኒስትሮች ምክር ቤት ደብዳቤ ይጽፋል። እንደዚህ ሰራተኞች ላስወግድ ነውና ወይም ለጥሮታ ልሸኝ ነውና እንዲጸድቅልን የሚል ነገር ነው። ይህን ደብዳቤ የጻፈው እኛ ደብዳቤ ከተጻፈ በኋላ ነው። እኛ ኦልሬዲ እኮ ደብዳቤ የጻፈው መጋቢት 2014 ነው። ደብዳቤው ዘግይቶ ነው በእርግጥ የደረሰን በእጃችን። ግን የጻፈው ደብዳቤ የሚለው መጋቢት 2014 ነው። ለኢቢሲ ለተወካዮች ማነው ለሚኒስትሮች ምክር ቤት የጻፈው አጽድቆልን የሚለው ደብዳቤ ዘግይቶ የተጻፈ ደብዳቤ ነው። የኛ ከተጻፈ በኋላ የሚኒስትሮች ምክር ቤት ደግሞ ጥር ውስጥ ተሰብስቦ ወደኋላ ጥር ውስጥ 2015 ኦልሞስት አንድ ዓመት ሊሞላው እኛ በደብዳቤ ከተጻፈብን አንድ ዓመት ሊሞላው ጥር ውስጥ ደብዳቤውን ያጸድቃል ነው የሚለው። በቃ አጽድቀነዋል፣ ሪፎርማችሁ ጥሩ ነው ቀጥሉበት የሚል እቺ ለፍርድ ቤት መጣች። አሁን ምን ሆነ ይሄማ ሚኒስትሮች ምክር ቤት ወስኖ የለም እንዴ የሚል ነገር መጣ። እዚህ ጋር የህግ የበላይነት በቃ እየተፈሰፈሰ ምልክት ማየት የጀመሩት እመለሳለሁ። እዚህ ጋር ሀሳብህን ሰብሰብ አድርገህ ትመልስልኛለህ። የሚኒስትሮችን ምክር ቤት በተፈሪ ፍቅሬ ጉግሳ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር በእሳቸው ስም የወጣ ደብዳቤ ነው ይሄ። ለኢትዮጵያ ብሮድካስት ኮርፖሬሽን አዲስ አበባ ጉዳዩ የሚኒስትሮች ምክር ቤት በ16ኛ መደበኛ ስብሰባው ያሳለፈውን ውሳኔ ስለማሳወቅ ኮርፖሬሽኑ ሁለገብ የሪፎርም ስራ እያከናወነ እንደሚገኝ፣ ለሪፎርሙ ስኬትም አዲስ መዋቅር ጥናት መጠናቱን፣ ጥናቱም በቦርድ ጸድቆ የሰው ኃይል ድልድል መደረጉን፣ በቁጥር 101 የሚሆኑ ከ25 ዓመት ያላነሰ አገልግሎት ያላቸውና እድሜያቸው 50 ዓመት የሞላቸውን ሰራተኞች በተደረገው የሰው ኃይል ድልድል ያልተካተቱ መሆኑን በመግለጽ ከመስከረም 1 ቀን 2015 ጀምሮ በጥሮታ እንዲሰናበቱ በአዋጅ ቁጥር 1267 ዝባር 2004 አንቀጽ 19 ንዑስ አንቀጽ 7 መሰረት ይወሰን ዘንድ ለሚኒስትሮች ምክር ቤት በቁጥር ኢብኮ 02/6/16/15 ሰኔ 3 ቀን 2014 በተጻፈ ደብዳቤ የውሳኔ ሐሳብ ማቅረባችሁ ይታወቃል።
ምክር ቤቱም ጥር 6 2015 ዓመተ ምህረት ባካሄደው 16ኛ መደበኛ ስብሰባው የቀረበውን የውሳኔ ሐሳብ መርምሮ ውሳኔ አሳልፏል። በተላለፈው ውሳኔ መሰረት እንዲፈጸም ምክር ቤቱ ያሳለፈውን ውሳኔ አንድ ገጽ እና አራት ገጽ የተሰናበቱ ሰራተኞች ዝርዝር በዚህ ደብዳቤ አባሪነት መላካችንን እናስተውቃለን ይላል። ፍሳሃ ይታገሱ ዋና ስራ አስፈጻሚም ይላል። ለመንግስት ሰራተኞች ማህበራዊ ዋስትና ለካቢኔ ጉዳዮች ሚኒስትር ግልባጩ ነው ለህግ ጉዳዮች መሪ። አሁን ይሄን የኢቢሲ ያንተ መስሪያ ቤት ከ120 ማአንድ ሰራተኞች መካከል ያሰናበትናቸውን እንዳልከው ማሳወቁ ነው። አዎ አሳወቀ እንጂ የሄደበት መንገድ ህጋዊ ስራ ተከትሎ መሆኑን ሚገልጽ የሚያስረዳ ምንም ነገር የለም። እሱ ነው እየተቃወምን ያለው። ህጋዊ መንገድ የተከተለ አይደለም። ዝም ብሎ የዝርዝራቸው ብቻ ነው የላከው። እዚህም ጋር መልሶም ይላል የሶስት ገጽ የቀሩ ሰዎች ሁሉ አሉ። ዝርዝር ውስጥ እኮ አሁን ስራ ላይ ያሉ ሰዎች ሁሉ አሉ። በዝርዝሩ ተጽፈው የሆኑ ሰዎች አሉ። ከተላ አንደኛ እዚህ ጋር የተዘረዘሩ ሰዎች አሉ። ያ ሁሉ ተጽፎ 100 ምናምን ማንበብ ጣል ይችላል። 100 ምናምን እንዴት ወሰኑትን ግን? የሰራተኛው ሙሉ ስም፣ ጾታ፣ የሥራ መደቡ መጠሪያ፣ ደረጃ፣ ደሞዝ፣ የቅጥር ዘመን ይልና ወይዘሮ ባዩሽ ገብረ ጻዲቅ አስረስ ስነ ምግባርና ዲፓርትመንት ኃላፊ ያለ በጣም ብዙ ሰው ከሳቸው ነው የሚጀምረው። አቶ ሙላት ዮሐንስ፣ ወይዘሮ መሰለች፣ ወይዘሮ ገነት ጌራ ወርቅ፣ ወይዘሮ ወርቅነሽ፣ ወይዘሮ አልፊያ አብዱላሂ። አንተ ስንት ተራ ቁጥር ስንት ነው እዚህ ጋር? እኔ 57 55 አቶ መሰረት አታላይ ብርሃኑ ከፍተኛ ዘጋጅ XIB 37174 ደሞ ይላል። ደረጃ 14 ማለት XIB በሮማን ነምበር የተጻፈ ስለሆነ ነው። በዚህ እሺ፣ ይሄ ነው ለፍርድ ቤት እናንተ የተባረርንበት መንገድ ልክ አይደለም፣ የለም ኢቢሲ ደግሞ ልክ ነው ያለ እየተከራከረ ያለ የሚኒስትሮች ምክር ቤት ይሄ ደብዳቤ ወጣ። ይሄ ደብዳቤ ለማን ነው የሰጠው? ለኢቢሲ ለራሱ ነው የሚል አድራሻም ይናገራል። ለኢትዮጵያ ካችሁልን እንትን ተቀበለናል፣ ቀጥሉ በቀጥሉበት ጥሩ ሪፎርም እናደንቃለን። አይ ነገር ነው እንጂ እዚህ ውስጥ ያሉ ሰራተኞች በጥሮታ እንዲገለሉ የተደረገበት መንገድ ትክክል ነው አይደለም የሚለው ነገር በራሱ የህግ ባለሙያዎች ማሳየት ነበረበት። ምክንያቱም ያጸደቀ ነው፣ ውሳኔ ያጸደቀ ነው። ዝም ብሎ በዝም ብለህ ተሰብስበህ የምታጸድቀው ነገር ሳይሆን ለሚመለከተው ክፍል ተመርቶ አካሄድ ትክክል እንደዛ የሚል የተወካዮች ምክር ቤት እንኳን ነገር ሲያጸድቅ ምንድን ያደርገው ለህግ ጉዳዮች ለምናምን ቋሚ ኮሚቴ ምናምን ይባልና ግልባጭ ጽፎላቸዋል እኮ ለህግ ጉዳዮች መሪ አስፈጻሚ ይህን ደብዳቤ ግልባጭ ጽፏል። ለማን? ለነሱ፣ ለነሱ ለሚኒስትሮች ምክር ቤት የህግ ጉዳዮች። ስለዚህ ያን ያታይቶ ትክክል ካልሆነ ይሄ ነገር እንደገና ትክክል አልነበር መባል ነበረበት። ሲጀመር ኢቢሲ ለሚኒስትሮች ምክር ቤት የሚጽፍበት የህግ ግራውንድ ተጠሪነቱ ለማን? አንድ ብቻ ለተወካዮች ምክር ቤት ነው። አጥርቅልኝ ሊል አይችልም። ግን ተወካዮች ምክር ቤት ኢቢሲን የሰጠው ውክልና አለ። ከዚህ ከሰራተኞች አሳደር ጋራ የተያያዘ አንድ ውክልና ሰጥቷል። ያ ውክልና አንዱ ይህን የተመለከተ እሱ ምንድን ነው? ሰራተኞች የሚወጡበት መንገድ ተከትለው በማት ህግን ተከትለው በጥሮታ ሲሰናበቱ እንዲሰናበቱ፣ አጠቃላይ ለማን ፌቨር ነው? ለሰራተኛው እንዳይንገላታ ነው። ዞሮ ዞሮ ሰራተኛው ይህ ህጋዊ የሆነ ነገር እንዳይፈጸምበት በአግባቡ እንዲታይ የሚኒስትሮች ምክር ቤት ጉዳዩን በባለቤትነት ይዞ ተወካዮች ምክር ቤት ወክሎ ማለት ነው በተሰጠው ውክልና መሰረት እንዲሰራ የተሰጠ ነው እንጂ ሰራተኛው እንደፈለገው አንድ አምባገን የተቋም ስራ አስኪያጅ ወይም የሆነ ቡድን ተነስቶ እንደፈለገው እንዲያጭደው ምናምን ድጋፍ ሊሰጥ አይልም። የሚኒስትሮች ምክር ቤት ስልጣን የተሰጠው የሚኒስትሮች ምክር ቤት ሊያደርግ እንትን የተሰጠው ስልጣን ምንድን ነው? ኢቢሲን በአግባቡ ነው ወይ የሄድከው? ትክክል ነው ወይ? የተቀመጠው ህግና ስርዓትን ተከትሎ ነው ወይ? እሺ፣ እሱ አንድ ነገር። በአንተስ በአስተዳደር አኳያ እንዴት ነው ያየው? እንደ አስተዳደርስ እንዴት አያቸው? በህግ አኳያ ይታያል፣ ህግና ህግ የተቀመጠ ስለሆነ። ሌላው ደግሞ ከአስተዳደር አኳያ የሚታይ ነገር ይኖራል። እንደ ተቋም ያዩበትን ጉዳይ ቁጭ ብሎ አይቶ ሁሉም ተቀብለውታል ወይ? ተቃውሞ የለም ወይ? ኢቭን የኛ ተቃውሞ አላዩትም። አምስት ሰዎች መቃወማቸው አልተጻፈም እዚህ ውስጥ የለም። በሙሉ እንደ ፈቃደኛ እንደሆነ ተደርጎ ነው እዚህ ይቀርበለት እና ተው ከማን ሚኒስትሮች ምክር ቤት አምኖ ይመስለኛል አምኖታል። ተቋሙን አመነና ዝም ብሎ አጸደቀላቸው። ምናልባት ትክክል ተመልክቸዋለሁ የሚል ከሆነ ከዚህ በላይ ምን ያማረጋገጫ ይስጥ?
ሰየው እኮ አለ ግን ሰየው ቢባልም አሁን እኮ መጨረሻ ላይ ጉድና ጅራት ወደ ኋላ ነው የሚባለው ወደ ኋላ ሲወጣ እኮ ለራሱ ምን እንደሚታቃለ የሚኒስትሮች ምክር ቤት 16ኛ መደበኛ ስብሰባው ያሳለፈው እኛ ጥርጣሪ ያለን ምኑ አልተደረገም ስብሰባው ይሄ እንደውም እኔ አሁን ምጣጣረው እኔ እንደው ይሄ ነገር ዝም ብሎ የሆነ ክፍል ይጻፈው እንዴ ነው የሚስሩ ምክር ቤት እንዴት ይጽፋል እዚህ መቶ ሚዲያ ላይ የሚሰራ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች እኮ ነው ሌላ ቢሮ እኮ አይደለም የጻፈው እንዴ የጠቅላይ ሚኒስትር ጽህፈት ቤት እንዲህ አይነት ፌክ ይሰራል ብለ ሐሰብክ ብዬ ሳይሆን ጽህፈት ቤቱ ፌክ ሰራ ሳይሆን እኔ የማመን ሁሉ ጥርጣሬ አለብኝ ለማመናቸው ምን የማመን ይሄ ነገር በትክክል ታይቶ ነው ወይ ተሰራው ለማለት እኔ የታየው ላይ መስሎኝ ነው ይሁን 16ኛ መደበኛ ስብሰባው ላይ ኢኮኖሚ ነው አንድ አንድ ጊዜ ውሳኔዎች በተሰራው መሰረት ይፈጸሙ ሊባል ይችላል አለ አገሪቱ ውሳኔውን ስለማሳወቅ ነው የሚለው በቃ እዛው በር ላይ አይደለም የመለሰው ተሰብስቧል በ16ኛ መደበኛ አላረገውም ይያባ አይደለም አልወሰነውም ይያባ ይወስኗል አይ የሆነ ክፍል ጥርጣሪ ያለኛል ጥርጣሪ ያለኛ ሆነ ለምን ነው መጠራጠረው ይሄ ትልቅ ተቋም ይሄ ትልቅ ተቋም ስል ማለት ምክር ቤቱ በጣም ጠቅላይ ሚኒስትር ጽህፈት ቤት እኮ ጠቅላይ ሚኒስትሩ ናቸው ራሳቸው የሚመሩት ኢቢሲን የሚያክል ቢሮ ነው አይደል ለምን ነው የተጠራጠሩት ለምን ነው እሳቸው በሚመሩት ተቋም እሳቸው የሚመሩት እንትን ይሄን ነገር አጣሩ በደንብ ሳይባል ነው ወይ የሚወሰነው በመንግስት ኪስ የሚተዳደር ትልልቅ የመንግስት ጉዳዮች መቼም ይሄን አልነግርህም በኢሃዲ ጊዜ ምን ያክል ሮል በዛ አሁን ከወጣህ በኋላ ያለውን እንትንህን ባላቀም በፊት ሚዲያ ላንድ መንግስት ምን ማለት እንደሆነ ያቃሉ ትክክል አይደለ ትክክል ስለዚህ ሳይሰሙ ሳይያውቁ ለዛውም ጠቅላይ ሚኒስትር የሚመሩት ምክር ቤትና መደበኛ ጉባኤ እንዴት ሳያምኑበት ሊሆን ይችላል እንዴት ሲሄን ተጠራጠራለ ማሚስኮት አርገኛል እሺ ሳያውቁ አይደለም ምን ትያወቁማ ከሆነ ደግሞ ጨክነውብኛል ይያልከኝ ነው ምንድነው አይደለም ትተዋወቃላችሁ ግን በግል ከጎር ጠቅላይ ሚኒስትሩ ሳያቸው ላያውቁ ይችላሉ ነው ያቃቸዋለሁ አይ በፊት ማለት ተቋማችን የቦርድ ማባል ስለነበሩ በዛ ምክንያት ስልጠና መድረክ ሰጥተው አንድ መድረክ ላይ አይቻቸዋለሁ በቅርበት በተረፈ ሌላ እንትን የለኝም እሳቸው ጉዳይ አይደለም እዚህ ጉዳይ የምታየው እዚህ ጉዳይ ያ ተቋም ነው እንደ ተቋም ነው ወለሰዎች እዛ ውስጥ ያሉትን ዋናዎችን ተውና ይሄ ተቋም አንድ አካል ትልቅ አካል ነው 121 ሰው ጥሮታ እንዲወጣ ሰው ግጃል ብሎ የሚዲያ ሰራተኛ ጋዜጣ ላይ ሆነ ይችላል ግን የሚዲያ ተቋም ኢቢሲ የሚያክል ተቋም በትፈልግ ፖለቲካ ሊተረጉመው ይችላል በትፈልግ ሌላ ነገር ሊያመጣ ይችላል ብለም እንትም በደንብ አይንህን በአራት አይን ማየት ይገባ ተቋም ቢዝነስም ብሎ አንድ ማለት የሚዲያ ተቋም ነው ትልቅ ተቋም ነው አራተኛ መንግስት አይደል ያን ምን ነው አረው ሚዲያ የዚያ ደግሞ ትልቁ ተቋም ነው እዚያ ላይ እንደዚህ ነገር ሲፈጠር በምን መንገድ ነው ሪሊ የተፈጸመው ይሄ ነገር የሚለውን ነገር ማጣራት አልቻሉም ቢያጣሩ ኖሮ ይዙት ነበር እጅ ተፈንጭ ኖ እዚህ ጋማ እንደዚህ አልሄዳችሁም እዚህ ጋ ይሄን ስታቸዋል ነከሌ ነከሌ እሺ በነከሌ ነከሌ እንዴት ወጡ በዚህ በዚህ ሃይ ተወዳደሩ አላተወዳደሩ የመወዳደር ድላል ሰጣቸዋቸው እንዴት መጀመሪያ ተጠራርጋችሁ ህጉ ምን ይላል መመሪያው የወጣው መመሪያ እንደዚህ ይላል አዎ እንግዲያው መመሪያው ትክክል አይደለም መመሪያውን አስተካክሉ መመሪያው ሳትወዳደር እንድትወጣ የሚፈቅድ መመሪያ የለም እንድትወጣ አይፈቀድልህም ጥሮታ ህጉን ስለሚጥስ ያገርቱን የጥሮታ ህግ የሚጥሳል ራሱ ኤቢሲ የአስተዳደር አዋጅ 2007 እሱን የጣሰ ነው ስለዚህ ይሄን ማረግ ይችል ነበር ለዚህ ነው እኔ ጥርጣሬ ያደረብኝ ሪሊ አይተውታል ወይ እስከማርት የመጠራጠር ራሴን ነው መጠራጠሩ በነገራችን ላይ ያደረብኝ ለዚህ ነው አይ ይሄ ነገር በቀጣ በደንብ በህጉ በኩል በደንብ እንግፋበት ያልሁ እኔ ምናልባት ይሄ ነገር አንድ ነገር ይወጣል በስላስ ስለማስ በህጉ በኩል ገፍታችሁበት ይሄ ደብዳቤ ምን አሳጣችሁ ምን ተቀማችሁ ገና ነው ከዛ በፊት ይሄ ነገር መቃወም እንደሌለብን የነበረው የቀድሞ ስራ አስኪያጅ ወይም ደግሞ ስራ አስፈጻሚ በቃ ይኮ ጠቅላይ ሚኒስትሩ እና የበላይ አካላት ያው ከሊማት እንግዲህ የበላይ አካል ምን ጠቅላይ ሚኒስትሩ ይወሰነ እንትን ያለው አቀጣጫ የሚያቆው ነገር ነው እሱ የሳቸው ሶሳሪ ከባድ እንት ነው እናም ላይ ነገር ይያለ እኛ ለማስፈራራት ሙከራ ያደርግ ነበር በነገራችን ላይ እሺ እንዳን የትም ቦታ እንዳን ሄድ እንዳን ከስ ምናምን
ማንንም ከግጭ ሀገር ውስጥ ከግበታች ነው። ስለዚህ እሳቸውም ተሳስተው ሆነ ራሳቸው ቆም ብለው ያሉት ትክክለ ነበርም ይሄ ነገር አርም ብለው እንዲያውም ተግሳጽ ቢጤ እንትም ብለው ይሄን መመሪያ ያያወላከፈ የሚያበላሽውን ስራ አላፊ አይ ሊሉት ይችላሉ። አንዱ መልካሙ ነገር እሱ ነው። ሁለተኛው መልካም ነገር ደግሞ ለሌላው መማማሪያ ይሆናል። እኛ መውጣት አለ መውጣት ብቻ አይደለም እኛ መውጣት እኛ ምን መለሳል ነው ወደ ስራችን ሌላው ደግሞ ይማርበታል። ከዚህ ተጠንቀቀ መመሪያው ተጠብቀ ስራ ነው የሚሆነው። ህግን ስትዋጣ መመሪያ ስትዋጣ ያገርቱ ህግ የበላይ ህግ አክብር ነው የሚለው። ከዚህ ውጪ የሚያፈነግጣ የበላይ አካል ካለ ከህግ በላይ ነው ማለት ነው። ስለዚህ ይህንም ማወቅ ስላለብን ነው አንድ ወደ ፍርድ ቤት ነው በተለይ ነው መሄዳለብን እየወሰኑት። ስለዚህ እዛ ከሄድ በኋላ ምን አገኘህ? ይሄ ደብዳቤ ከመጣ በኋላ አንዳች ጥርጣሬ ያደረብን በእኔና አምስቱ ናይ ወደ ፍርድ ቤት በሄዳችሁ ነገራችን ላይ ሁለት እሳት የበሉ እሳት የላሱ ሁለት ጠበቃዎች አሉ። ይገርም ነገር እነሱ ደግሞ ህጋዊ ጠበቃዎች ማሉ አሉ እኮ አቁመናል። ዝም ብሎ ነገር አለም ያው ከፍ ያለ ክርክር ነው ያዘ ካራ ነው ሲሪየስ ነው ጉዳዩ። ምክንያቱም አንዳንድ ሰዎች ያሰራሩ ነበር አንዳንድ አለቃነን ባዮች እንትኖች እንደዚህ ነው ኮይ ኮ የበላይ አካል ጉዳይ ነው እንደውም ፒኤም ሁሉ አሉበት ነው ነው በጭራሽ እንዲህ አይነት ቦታ ውስጥ እንዲህ እዚህ ወርደው የሚገቡ ከሆነሳቸው ተሳስተዋል። መድረክ አንድ ቀን እንገናኛለን እንነጋገራለን እንዴት ነው እንደዚህ ውሸት ነው በቃ እኔ አላምንም የሚል ነገር ነበር አቋሚ። ምክንያቱም የተራ ነው የኔ ጉዳይ ነው እኔና የተቋሙ እንዲሁም ያሳያደር ፍርድ ቤቱ የሚወስነው እንትን የሚነጋገርበት ጉዳይ ነው እንጂ አንድ ሚኒስተር ትልቅ ሚኒስተር ወይም ዋናው ኃላፊው እዚህ ውስጥ ይገባሉ የሚል እችን ያክል ነው ያላምንም። ለምን ማላምነው? ተራ ነገር ነው። ተራ ነገር የሚሆነው ምንድነው? መሰረታታ ላይ ተራ አይደለም አይደለም ተራ ሰዎች ተራ ላንሆን ይችላል። ኬዙ ግን ተራ ነው። በቀላሉ የሚታይና በቀላሉ መፍትሄ የሚያገኝ ነገር ነው። ውስብስብ አይደለም። ፖለቲካል ኬዝ አይደለም። ያገር ዝርፍ አይደለም። በባንካችን በባንክ አካውንታችን ገንዘብ ገብቶልን ተደፋፍሮ የተቀመጠበት ጉዳይ እኮ አይደለም እኛ ጋር ያለው። አይ የምትሰሩት ፕሮግራም ግን ለመንግስት አስጊ ሊሆን ይችላል። እሱ በፍጹም ይቀልድ ነው። እኛ ተራ ነው ጉዳዩ። ተራ ማለት የቅጥር ጉዳይ ነው። ጋዜጠኛ አራተኛ መንግስት ነው አልከኝ እኮ ጋዜጠኝነት ሚዲያ ለተቋም አንተ የተራ ነው ማራ እኔ የተቋም አካል ነው እኮ አንተ የምትሰራው ፕሮግራም ለተቋሙ ነው የምትሰራው። ስለዚህ ለአራተኛ መንግስቱ ፊት የሚያደርጉ ተሰላፊዎችን መምረጥ ደግሞ ለአንድ ጠቅላይ ሚኒስትርም ሆነ ለአንድ ሐላፊ ተራ ነገር አይደለም። እሱም ተራ ነው ለሳቸው ነው። ለምን አለ ይሄ እሳቸው ስራ አይደለም። አይህ እሳቸው የሚያስቀምጧቸው ሰዎች አሉ። እነሱ ናቸው የሚሰሩት። እነሱ ሊሳሳቱ ሲችሉ የሚችሉ ሲሆን ወይም ሲሳሳቱ መታረም አለባቸው መስተካከል አለባቸው። ህግ ተጠብቆ በህጉ መሰረት ስራው መፈጸም አለበት። ይህን ግን እንደዚህ አይነት ነገር አውቆ ሚኒስትሮቹ ተሰብስበው ይህን ነገር ተነጋግረውበት ሪሊ ተነጋግረውበት ተወስነው ከሆነ አዝናለሁ። እኔ እንደዚህ አይነት ስሜት የለኝም። ምክንያቱም ይህን ያህል ሰራተኛ ኢቢሲ ላይ ሲወጣ እና አምነውበታል ፈርመውበታል ፊርማቸውን አምጡት ሲወጡ በነገር ላይ በዛው ትመለስልኝ አለ ወደ ጉዳዩ 121 ሰው ሲወጣ አሁን ኢቢሲ በእናንተ በጀት ሌላ ሰው ቀጠረ መረጃው ካለ እሱን በከሌ በጀት በከሌ ቀጠረ ለማት ይከብደኛል። ግን 121 ሰው አስወጥቶ ከ200 በላይ ሰዎች ቀጥሯል። ምን ትያየው ነው እሱ በጣም በርካታ ሰው ቀጥሯል። እሱ እሱ ሌላ ጉዳይ ነው። ስትራክቸሮች ሁሉ በስተዋል። ጋዜጠኞችን ነው የቀጠረው። ስትራክቸሮቹ ጋዜጠኛም ይሆናል ያሰራል ሰራተኞችም አሉ የኮንትራቱ አለ በመደበኛ አለ በምደባ አለ። ኢቢሲ ግን እንዳንተ አይነት ኢቢሲ እንዳንተ አይነት ልምድ ያለው አንጋፋ ሰውን ያልፈለገበትን ምክንያት ትነግረኛለህ ቆይተህ። አሁን ተመለስልኝ ነው ወደ ፍርድ ቤቱ እንዴት ሆነ? ሁለት ሰዓት የላሰ ጠበቃ ይዛችኋል እየተከራከራችሁ ነው። አዎ። ከዛ ምንድነው የተደረገው? ይህን ወረቀት ስናይ ያው እንዳነገርሁ ቅድም ማመን ሁሉ ተጠራጠረ። እውነት ሚኒስትሩ ምክር ቤት ይህን አደረገ እንዴ ምናምን አለ። ቀጥታ ምን እናደርገን ለሚኒስትሩ ምክር ቤት ደብዳቤ ጻፍን። የሚቀበለን ስናጣ ኢሜይል አድርጉ ተባልን። በኢሜይል አድርግን ደርሷል። መድረሱ ያረጋግጣል ኢሜይላችን። ኢሜይሉ ደርሶኛል ይላል። አውቶማቲካል ነው ሰው ካየው በኋላ ጽህፈት ቤት ደርሷል። በቃ ኦልሬዲ ደርሷል። እንደደረሰ የሚያረጋግጥ መረጃ አለው። ቴክኖሎጂ ጥሩነቱ ያለ ታይቷል።
የሆነ አካል አይቶታል ማየት ያለበት አለ ማን ይሁን አበባላቀም እንጂ እዛ ክፍል ታይቷል አይተነዋል እና መሰግናለን ለሚል መጥቶ ነው አላለም ታይቷል በቃ ተከፍቶ ታይቷል ተተከፈተ ታይቷል ማለት ነው እኛ ምን ማንበባለ ማንበብ የራስ ጉዳይ ነው የሚያነባው አካል ያን እሺ ከዛ በኋላ መርስናጣ ደብዳቤ በአካል ደገና ይዘን ሄድን ማለት ነው ሁለተኛ አሁን ሁለተኛ ደብዳቤ መልስ አልሰጠንም አይ ሁለተኛ ደብዳቤ ላይ መልስ አልሰጠንም መስ የለም ማለት ነው አሁን ምንድነው ማድረግ ያለብን መልስ ካልሰጡን ማን ልናነጋግር እንችላለን ምንም እናነጋግረው አካል ካጣን እንግዲህ ያለው አማራጭ እዛው ፍርድ ቤቱ አካባቢ ያለውን ተነገር መከታተል ነው ፍርድ ቤቱ ይሄን ነገር ሪሊ ደፍሮ ትክክል አይደለም በህገወጥ መመሪያ ላይ ተመስርቶ ነው ውሳኔ የተወሰነውና ህጎት መመሪያ ነው ብሎ መመሪያውን ይመረምራል አይመረምርም የሚለው ነገር ላይ እሱ ላይ ሙግት ነበረብን እሺ ይሁን የመቀዛቀዝ ነገር አየን ማለት ዳኞች ላይ ማለት ትንሽ ይሄ ነገር እንግዲህ መታለበው ነገር አለ እንደሰው ዳኞች ስሜት ምናምን መጀመሪያ የነበረው ስሜት በኋላ ሲቀዛቀዝ ታያለህ መጀመሪያ የነበረው ወደኛ ሲምፓታይዝ ያደርጉልን ወደኛ በኋላ ትንሽ የመቀዛቀስና አስቆም ነው ይሄ አስቆምና ምን ማድረግ ነበርብን ለዚህ መሰረት የሆነውን ህገወጥ መመሪያ ማሻር ነበርብን ሪፎርሙን ውድቅ ማድረግ ነበርብን ሪፎርሙን ውድቅ ለማድረግ ህገወጥ መመሪያውን ለማሻር ስልጣን ያለው ከፍተኛ ፍርድ ቤት ነውና ከዚያ በላይ ነው ስለዚህ ከፍተኛ ፍርድ ቤት ይሄን አስቆመን ላልተወሰነ ጊዜ የሚባል ያው ሰራተኝነት አዎ ከስራ የተባረረ ነው በህገወጥ ነው ወደ ስራ እንመለስ የሚለውን ክርክርታችሁ ለጊዜው ተወና መመሪያው ኢቢሲ ያወጣው መመሪያ ህገወጥ ያገለ በህገወጥ መንገድኛን ያገለ የተገለለበት መመሪያ ህገወጥ ስለሆነ እንድሱ ሊከለስ ስለከተ ተከለሰ ማለት አንተ በህገወጥ መንገድ የተባረርኩ የተከለ ብለህ ለመከራከር ያመቻል ሄድን ማለት ነው እሺ እዛ ስንሄድ እዛም ስጋት ነበር ከፍተኛው ፍርድ ቤት ትተው ይሄኛውን ትተው መከራከሪያ ኢቢሲ ያቀርባል ጊዜ አልፏል መጠየቅ ከመገባቸው ጊዜ ቆይተው ነው የጠየቁ በየርጋ መውደቅ አለበት ገደቡን እሺ በየርጋ ውድቅ አረጋብን ማለት ነው እሺ ስለዚህ አብዮታችን በየርጋ ውድቅ ሲሆን ቀጣ ወደ ጠቅላይ ፍርድ ቤት ሄደ ጠቅላይ ፍርድ ቤት ስንሄድ ጠቅላይ ፍርድ ቤት ጉዳዩን አንቀጸቅሶ በአንቀጽ ባሳደዋጁ በአንቀጽ 50 ንዑስ አንቀጽ 2 መሰረት እንደዚህ ብቻ የሆኑ አንቀጾች አሉ ዛጋ በዛ መሰረት ከህግ ጋር የሚጋጭ ከበላይ ህጎች ጋር የሚጋጭ እና በእሱ ላይ ከእሱ ጋር ተበጣጣይ ከሆነ ህግ ጋር ከሌላ ህግ ጋር የሚጋጭ ከሆነ የይከለስልን ጥያቄ ወይም ደግሞ ውድቅ እንዲሆንልን አይደል ይከለሳልን ብለን ያቀርቡ ያ ጥያቄ በየትኛውም ጊዜ ሊቀርብ ይችላል ጥያቄው ይሄ ነው ያብዮታቸው ያመልካቾቹ ስለዚህ የግል ጉዳይ አይደለም አው እንትን ነው ይርጋ የለውም ብሎ እንደገና ይውት ብሎ ለከፍተኛው ፍርድ ቤት በነጥብ መለሰ አሸነፈንሳ ተመለሰ ከፍተኛው ፍርድ ቤት እንደገና ሁለተኛ ማያጅ ቀጠለ ማለት ነው ከፍተኛው ፍርድ ቤት መመሪያውን ጣለው የኤቢሲውን አው ህግ ወጥ ነው መመሪያው የመመሪያ አወጣ ስርዓቱን ፈጽሞ ያልተከተለ የሪፖርቱ እና የሪፎርሙን 121 ሰው የቀነሰበትን ሪፎርም ያድልድል መመሪያ የሰራተኛ ድልድል መመሪያ የሚባለውን ያወጣው የሰራተኛ ድልድል መመሪያ ህገወጥ ነው በዚያው ተከትሎ እዛው መመሪያ ላይ ውሳኔው ላይ እንደምታየው ውሳኔ የኢትዮጵያ ብሮከሬሽን የምደባ ድልድል መመሪያ ጥር 14 ቀን 2014 ያወጣው በአዋጅ ቁጥር 1267 ዝባር 14 አንቀጽ 18 እና ተጠሪ ያወጣው ደንብ ቁጥር 5207 አንቀጽ 54 ዝባር 3 መሰረት የሚቃረን በመሆኑ ተጠሪ ራስ ተጠሪ ማለት ራሱ መስሪያ ቤቱ ራሱ ኢቢሲ ያወጣውን ራሱ የራሱን መመሪያ የበፊቱ ደንብን የራሱ ደንብ ራሱ ያወጣው መመሪያ አንቀጽ 6 3 6 4 6 5 እና 25 እንዲሰረዙ ውሳኔ ተሰጥቷል እነዚህ አንቀጾች ማለት ምንድነው የሚለው ዝም ብሎ እኛን ያስወግዱበት በ121 ሰራተኛ በሪፍ የኢትዮጵያ ብሮድካስት ኮርፖሬሽን የምደባ ድልድል መመሪያ ጥር 14 2014 በየወጣው የመመሪያ አዋጅ ቁጥር 1183 ዝባር 12 አንቀጽ 18 ዝባር 1 መሰረት በፍትህ ሚኒስቴር ያልተመዘገበና በተቋሙ ድረገጽ ያልተጫነ በመሆኑ መመሪያው ተፈጻሚነት የለውም ተብሎ ውሳኔ ተሰጥቷል 3 ማያት አለበት እሺ 3 ህዝብን ተቋሙ መመሪያውን ትክክል ስለመሆንና ስላለመሆኑም አይ ከሌሎች ህጎች ጋር የሚቃረ ነው ብሎም ለአስያይ ለመስጠት በፍትህ ሚኒስተር መታየት አለበት በጣም ጥሩ መመዝገብ አለ አልተመዘገበም ማለ ሶስተኛ
አመልካች ተጠሪ ከጦሮታ እንዲወጡ መስከረም 1 ቀን 2015 ጀምሮ የተደረጉት በሚኒስትሮች ምክር ቤት ውሳኔ መሰረት በጥር 9 ቀን 2015 የተሰጠው ውሳኔ መሰረት የተደረገ በመሆኑ ከአዋጅ ቁጥር 1267 እዝባር 2014 አንቀጽ 19 እዝባር 2 መሰረት በሚኒስትሮች ምክር ቤት የተወሰነ በመሆኑ በጦሮታ እንዲሰናበቱ መደረጉ ከህግ ተቃራኒ ነው ሊባል ስለማይችል አመልካቾች ከዚህ ረገድ ያቀረቡትን ክርክር ፍርድ ቤቱ አልተቀበለውም ይላል። አዎ ሶስተኛዋ ነጥብ በሁለት ምክንያት ጥሩ ስሜት የላት መመሪያው ወድቋል አለ። አዎ የድልድል መመሪያው ድልድል ወድቋል። እነዛ ነገሮች ያ ማለት ድልድሉ ያ መሰረት አድርጎ የተሰራው ሪፎርም ወድቋል። ይህ ባለበት ሁኔታ እኛ ምን ፈልገው ይህን መሰረት አድርጎ መጋቢት 19 ቀን መጋቢት ውስጥ የተጻፈልን የማባረር ያለበለው የጥሮታውን ተተሪ ማባረር ያለበለ ይህ ደብዳቤ ህገወጥ ነው መባል ሲገባው ያልጠየቅነውን ዳኝነት ነው ፍርድ ቤቱ ይህን እዚህ ጋር ያጻፈው። የራሱን የራሳቸው ሰው ምን ሊሆኑ ይችላሉ ይሄ ነገር ወድቆ ሆነ ስለዚህ ሰራተኞቹ ምን ሊሆኑ ይችላሉ የሚል ጥያቄ ራሱን አሳምሽን ነው አያይዞ የጻፉት እንጂ እኛ ይህን ጥያቄ ማጠየቅን ምክንያቱም የሚኒስትሮች ምክር ቤት ውሳኔ ሌላ ጥያቄ ነው። ከዚህ ጋር እኛ እሱን ልናስጥል እዛ መድረክ ላይ አልሄድንም ወይም እዛ ችሎት ላይ የእኛ ችሎት የቀር የእኛ ዳኝነት የጠየቅ ነው የሚኒስትሮች ምክር ቤት ውሳኔን ደግሞ ነቅፎ ማለፍ አልፈለገም አወድሶ እንጂ አዎ አልቀበላችሁም ይሄን ያለው አዎ የኛን ስሜት አስተያየት ነው የሚሉት ዳኞቹ ነው የሚሉት ከሆነ አስተያየት ያለም ኦሬዲ ውሳኔ እኮ ነው የሚለው ውሳኔ እኮ አኮ እዛ ላይ ክፍት ነው የተደመደመ አይደለም እኛ አልተቀበልነውም ነው እንጂ ያለው ትክክል ናቸው ወይም ትክክል አይደሉም አላለም። አልተቀበልነውም ማለትና ትክክል ነው አይደለም ማለት ይለያያል። ያው በህግ ይዘት ኮንቴክስት የምታዩት ነገር ስለሆነ ባለሙያው ከሆነ እንግዲህ አይ አይደለም ትንሽ ይለያል። ለማንኛውም አሁን እቺ ነጥብ ናት እኛን ቅር ያሰኘችን ፍርድ ቤቱ ላይ። አዎ አንደኛ ከፍተኛ ፍርድ ቤት አንደኛ መመሪያው ትክክል አለ መሆኑን ነገረህ። መመሪያውን መሰረት አድርጎ የተሰራው ስራ ትክክል አይደለም ብሏል። ሪፎርም ላይ ይሄ የሰራት ያደረደው መመሪያው ማለት ነው። ኢቭን ስራ ላይ እናውል ከተባለም እነዚያ ተስተካክለው እንደገና ሊውል ይችላል ነው የሚልህ። አዎ ይሄ ባለበት ሁኔታ እኛ የጠየቅነው ይህን መሰረት አድርጎ የተጻፈብን የሚኒስትሮች ምክር ቤት አይደለም የኢቢሲ ደብዳቤ የጥሮታ ደብዳቤያችን እንዲነሳልን ነው የጠየቅን እንጂ የሚኒስትሮች ምክር ቤት ውሳኔ ከዛ በኋላ የመጣ ነው። ተደብዳቤያችን በኋላ እኮ ነው የመጣው። እኛ ደብዳቤያችን የተጻፈ እኮ ይህን ሪፎርም መሰረት አድርጎ መጀመሪያ ፍርድ ቤቱን የኢቢሲን የሪፎርም መተዳደሪያ ደንብ ውድቅ ለማስደረግ ነው የሄዳችሁት አይደለ? ስለዚህ ውድቅ አድርጎላችኋል። አሁን ተመልሳችሁ ወደ ስራችን እንመለስ የሚለውን ክርክር መቀጠል ነው። አሁን እንቀጥላለን። ለምን ተጠበቃችሁ እዚህ ጋር እንዲልላችሁ ለምን ተጠበቃችሁ ብዬ ነው ፍርድ ቤት ያልጠየቃችሁትን ለምን ይወስናል? ያልጠየቅነውን ጨመረበት ነው። እኛ ይው ዳኝነት የሚባል ነገር አለ አይደል? አዎ ያልጠየቅነውን ከጨመረ ይው ምንድነው ዳኝነት ላይ እንደዚህ ብለን እንትን ብለናል። እኛ ከፍርድ ቤቱ ከችሎት ወይም ከፍርድ ቤቱ ምን ጠይቀው ከዚህ ተከበረው ፍርድ ቤት የምንፈልገው እንዲደረግልን የምንፈልገው እንትን አለ። አንደኛ ይሄ ይደረግልን፣ ሁለተኛ ይሄ ይደረግልን የምጠይቀው ነገር አለ። ይህን አልጠየቅንም እኛ እዛ ላይ። ይህንን ጨመሩት። ለምንድን ነው የጨመሩት? የራሳቸው አላቅም። እነሱ ቢጠይቁ አንድ ቀን ኖሮ ምናሉ ዳኞች አይጠይቁ እንደሆነ አላቅም እንጂ ለምን እንደጨመሩት ይህን ነገር አናቅም። ይህንን ሳይሆን እኛ የፈለግነው ይችን ነጥብ ሳይሆን በትክክል ያስቀመጥነው ደብዳቤ የተጻፈብን ደብዳቤ እንዲነሳና በዚህ መሰረት ወደ ስራችን እንድንመለስ እሱን የጠይቃችሁ ታችኛው ክርክር ላይ ነው። እዚህ ላይም ጠይቀናል። እሱን ሶስተኛው እንትን ጥያቄያችን ላይ የእኛ ጥያቄ ላይ ዳኝነት የሚባለው አለ። የዳኝነት የጠይቀው ዳኝነት እነዛ ነገር ከዛ በኋላ ምን ሆነ? ያችን ነጥብ ትተው ከዛ በኋላ ምን ሆነሽ? ይሄን የሚኒስትሮች ምክር ቤት ነው ወደ ላይ አያዳልጠን ብለው ፈርተው ሊሆን ይችላል። በህጉ መሰረት ዳኞች አሁን ወደ አስተዳደር ፍርድ ቤት እንሄዳለን። ምናልባት በህግ ምናልባት ወደ አስተዳደር ፍርድ ቤት ዳኞች ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ነው። የሚኒስትሮች ምክር ቤት አስፈጻሚ ነው። በህግ ከዳኞችም ከፍርድ ቤትም በታች ነው። በእርግጥ ግን ምናልባት የኛ የራሳችንን ግምት ከምናወራ ይሄኛውን እንለፈውና እኔም ልክ እንደ ፍርድ ቤቱ እንለፈው እኛም አወድሰን እንለፈውና ገና ወደፊት እናንተም ክርክራችሁ ስላላለቀ በምን ሁኔታ እንዳለ አሁን ንገረኝ።
anyway zaga reformun tulullachuhal automatically ahun inanta 121 saw yetesanabetebet mengedim hgewot no hgewot eshi ahun hgewi honellachu simba travel ያለፉትን 25 አመታት በስኬት ከደንበኞቹ ጋር አለ። ሌላ የትየለሌ አመታትንም ይኖራል። ብቃት ትጋትና ንቃትን ይዞ በትህትና ያገለግላል። ሲምባ ትራቭል ሙሉ አውሮፕላን ቻርተሩን ይከራያል። የሀገር ውስጥና የውጭ የበረራ ትኬቶችንም ይሸጣል። የበረራና የጉዞ ሙያዊ የማማከር አገልግሎት ልምዱ የዳበረ ነው። ያማክራል። ዓለም አቀፍ ጎብኚዎችን ከመላው ዓለም አምጥቶ ኢትዮጵያን ያሳያል ያስጎበኛል ደግሞ ኢትዮጵያውያን ጎብኚዎችን ወደ ፈለጉት ሀገራት የጉዞ መዳረሻዎችን ያመቻቻል ይወስዳል አይነስ ጋ ብቻ አያይም አይነ ነፍስም አለ ነፍስም ትጎበኛለች ለመንፈሳዊ ተጓዦች ቅዱሳት መካናትን በእስራኤል ቱርክ ራሽያ አርሜኒያና ሌሎች ሀገራት ያስጎበኛል አድራሻ ፖሌ ሸገር ህንጻ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ለበለጠ መረጃ 0116 62 29 22 ወይም 0988 38 38 38 ሲምባ ትራቭል ከዘውትር አጋሩ ከሀገር ምሰሶ ማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር ህጋዊ ማለት የኛ የኛ የነበት ነገር መስተካከል አለበት አይደል ነገር አመታረም አለበት አይደል እሺ የኛ ደብዳኛ ለኛ ላይ የተጻፈው ደብዳቤ እንዲነሳና ወደ ስራችን እንድንመለስ አሁን በፊት ያቆምነው ያሳደረው ሳኔ አሳደረ ጉዳይ እዛ ስራር ችሎት የነበረው እሱ እናንቀሳቀሳለን ብለ አስበናል እናንቀሳቀሳለን ወይስ አንንቀሳቀስም ወደፊት ቢታይ ነገር ላንንቀሳቀሰውም ይችላል ለምን ራብ ሊገለን ይችላል መንገድ ላይ አገባ በሂደት ውስጥ ልትቸገር ይችላል ልንንቀሳቀሰው ይችላል ለምን ድጋፍ ካገኘን ተጠበቆቻችንም ያለ ፍራንኮናም እንደዚህ ያለ ገንዘብ የሚቆምልን ወይም ደግሞ የነጻ ምናልባት የነጻ የሚቆምልን እንዳንተ ካገኘን እስከመጨረሻ እንሄዳለን ከኢትዮጵያ ምትፈልገው አለ ወይ በዛው እሺ ለኢትዮጵያ ህዝብ ምትፈልገው ድጋፍ አለ ከኢትዮጵያ ህዝብ ለኢትዮጵያ ህዝብ ምደግፈው እንትን አንደኛ አይ ምትደግፈው ሳይሆን ሀሳብ እንዲረዳን ህዝቡ እንዲረዳና ማለት እንዲደግፈው ምፈልገው እኔ ከኢትዮጵያ ህዝብ ሀሳቡን እንዲገረዳና ይሄ ነገር በየተቋማቱ እየተደበሰበሰ የሚከናወን ነው በሌሎቹ ስም ለምሳሌ አሁን እኮ ተክላይ መስሩ ያሉበት ጉዳይ ነው እኮ ናውን ይያሉ ያሽካሽኩ የራሳቸውን ወንበር የሚያደራድሉ አላፊዎች በየቦታው አሉ። እነሱ ላይ ጥንቃቄ ያድርጉ መታገር መቻል አለበት ሰው መታገር እነሱን እስከመጨረሻው መታገር አለበት። ተክላይ መስተር ሆነ ተክላይ ሚኒስተሩ ጽፈት ቤት ሚኒስትሮች ምክር ቤት ጽፈት ቤት ይሄ ነገር ተሰሳተ በግን ጠይቅ ማይጠይቅበት ምንም ምክንያት የለው በግ ይጠየቃል። ግን እዛ ደረጃ የሚደርስ አይመስልኝም እኔ የሆነ ነገር ሌላ ነገር ያለን ይመስታች አንተ ተክላይ ሚኒስትሩ እንዲሰሙ እንዲረዱ ምታስተላልፈው መልእክት አለ ምታስተላልፈው መልእክት አለ ወጣንበት ሳቸው ይሄን ይወጣንበት ነገር በደንብ ይሁት ሪሊኛ እንድንወጣ ከ55 አመት በላይ ያለችው ጥራርጋስ ወጣ ብለው መመሪያ ሰጥቷል አንድ ይሄን እንዲመልስ ፈልጋሉ ተክላይ ሚኒስትሩ በራሳቸው ይመጡ ፍርድ ቤት ላይ መልስ አይብሉ እንትን እዚህ ቦታ ላይ እዚህ መድረክ ላይ መጥ ይችላል ባሉበት ግን እግረኛው ላይ ሊመጡ ይችላል በጣም ሰርፕራይዝ ላርግ እንደ ጋብዣቸው እሺ በጣም ነው ደስ የሚለኝ እሺ አታረግም አይባልም ሳቸውም ለዚህ ተገዥ ሊሆኑ ይችላሉ አይተዋቀው ለማን የሚዲያ አክባሪ ናቸው ተመሩ አው ተገዥ ሊሆኑ ይችላሉ ሁለተኛ መለስ ብለው ሳቸው እንዲያውት ፈልጋሉ ምንድነው እየተደረገ የነበረው እንዲያውም እኛ ልንሸለም ነው የሚገባው ለምንድነው የህግ የበላይነት ሀገርት ውስጥ አለ ብለን እንታገለው ባይኖር ነው ለምን ያን ያሉጣ ሌሎች ኩፈርተው ነው ይወጡት ምን አርጋለም ልሄድ ነው እኛ ግን እንሂድ የሆነ ነገር ይኖራል ይሄ ነገር ትክክል አይደለም አንድ የተበላሸ ነገር አለ አንድ ቦታ ላይ ስለዚህ እሱ ነገር እናጋልጥ ብለን ነው የወጣነው ተኛ ጥቅም ባሻገር ለህዝብም ይጠቅም መስለኛል ለመንግስትም ጥቅም ይመስለኛል ነኝ ተግ የበላይነት የሚያመልጥ የሌለ መሆኑ መታየት መቻል አለበት ለምንድን ነው ሁለት አመት ሙሉ ያደረሙ ህዝብን ሰቃዩ ቢስምዘን ለምን እንዴ እኛ በህግ ነው መውጣት ያለብን በማንም ጉልበተኛ አላፊ ተገደመ ወጣት የለብንም በህገወጥ መንገድ ይወጣ ነው ይሄ ከፍተኛ ፍርድ ቤት ጣል ብቻ አይደለም ማንንም ሰው እንደው ህሊናው የደነዘዘ ሰው ካልሆነ ማንንም ሰው ይሄ ነገር አውቶቢያው
እንዴ ይሄ ነገር እኮ በጣም ህገወጥ ነው ነው የሚልህ ብዙ ቦታ ሪፎርም ተደርጓል በነገራችን ላይ ይሄ የከፍተኛው ፍርድ ቤት ሪፎርሙን ግዜ ልንገር የከፍተኛው ፍርድ ቤት ነግረኛል የከፍተኛው ፍርድ ቤት ሪፎርሙን ኢቢሲ የኢቢሲን ሪፎርም ከፍተኛው ፍርድ ቤት ውድቅ እንዳደረገው ህገወጥ እንደሆነ ኢቢሲ ያውቃል ያውቃል ያው ግልባጭ ይዘው ሄደዋል ግልባጭ ይዘው ሄደዋል ስለዚህ በፍርድ ቤት ተሸንፈናል እባካችሁ ወደ ስራ ተመለሱ ቢሏችሁ ደስታውን አንችልም አመስግነን እንመለሳለን እናንተስ ይሄው ተፈርዷል እኮ አሁን እስተመለሱናላችሁ ላችሁ ይዳችሁ ጠይቃችኋቸው አልጠይቅም ለምን ማጠይቅም መሰለኝ ያላለቁ ነገሮች አሉ የተንጠለጠሉ አሳደር ላይ ኢቢሲ ግን ትሄዳለህ አሁን አንተ ልጅ ምን ለመቼም 32 አመት በመን ጀመራ ያስገቡንም ለምን ምክንያቱም እኔም እኮ ይዤ መግባት ይችላል መታወቂያ ሲጀምር እንኳን አንተ ለመንገድ ምናልባት በተለያየ እንትን ብለው መግቢያ ተጽፎላቸው በሆነ እንትን ምክንያት ለስራ ተብሎ ሊገቡ ይችላሉ ምናልባት እኔ አንዴ ገብቼ ስለነበረው ከዛ እንጂ አያስገባም በአንድ እንትን ለማጻፍ መስሪያ ቤቱ የሰጠኝን ቤትም ቀምቶኛል በነገራችን ላይ ምን አይነት ቤት ሰጠው አንድ 3 አመት 3 አመት ተኩል ነው ተቀምጨበት ነበር ባለቀ ሰዓት ልጅ ሲወልድ በጣም አዝነው አጆች ቤት የለውም እንደ ምናምን ብለው የሆነ አንድ ቤት ለሁለት ሰው ለሁለት ተከፍሎ አግኝቼ ነበር ዛ ሬዲዮ ግቢ ይባላል እሺ እሱን ሁሉ ቀምተውኛል በዚህ የተነሳ ሳልወጣ ልክ እንደወጣን ከውጭ እንደመጣ እንት ብለው ለኔ እንት ብለው ለስለ ያሰሰጠ ኤኒዌይስ ሰጥቷል እና ያን በተመለከተ አንዳንድ እንትኖች ቃለ ማውጣት የቃ መውጫ ለማጻፍ ክሊራንስ ግቢ ነው አይ የቃ መውጫ ይባላል ከዛ ከሬዲዮ ግቢ አይዘሶታ ዋናው ቤት መስሪያ ቤት ደህ ደብዳቤ ያጽፈህ ነው እንጂ አትወጣም ስለዚህ ዋናው መስሪያ ቤት እጄ እግዚአብሔር መስገን አንዳንዴ ቀድሞ ጓደኞቼ ልክ ለሌላ ስራ እንደ ጠሩኝ አርገው እንደምገባ አድርገው ገብቼ ነው እሱንም የመግቢያ ፈቃድ ተጽፎልኝ ለምንድን ነው ማትገባው ብዬ ነው በቃ ከስራ ተባረርክ ያይንህ ቀለማ ያምራቸውማ በቃ አላፊው አንዴ ከልክሏል አንዴ ስለከለከለ ዋና አላፊው ከዛ በኋላ ሌሎቹ ፈሩ ይሄ ነው ኮጅግሩ አንድ ሰው ቋጠረው የሆነ ነገር ቀላ ያፈራሉ ኮንፊደንስ ቢኖራቸው ኖሮ ይሄ ሰው የምንድነው የሚከለከለው እነዚህ ሰዎች ለምን የሚከለከሉ እንደማንኛውም ሰው ይግቡ እንደማንኛውም ደግሞ ሰራተኞቻችንም ነበሩ በክብር ነው እንደውም እንቀበል ብሎ መወሰን ይችላል ማንንም ሊወስናችን አረ ነው እንደምናም ብሎ አልፎ ነው የሚሄዱ ቆሜ በራፍ ላይ ተገጥሬ ትላንትና የተሾመ አንድ እንትኑን መስታወቱን ከፍ አድርጎ ዘግቶብህ ሲገባ ታየዋለህ እኔ በራፍ ላይ ቆሜ የሚያስገባኝ አጥቼው አዞ በራፍ ላይ እና እንትኑ አላቅም ለምን እንደሆነ አላቅም ለሱ ያውቁታል ኤኒዌይስ እዚህ ጋር ያለውን ነገር ግን ልጨርስልህ ለምንድን ነው ማቴዎስ እንትን ከዚያ በኋላ ማቴዎስ ነው የሚለው ወደፊት የምንቀጥልበት ነገር ሊሆን ይችላል ግን እኔ ባጭር ይቀጥል ይችላል እኔ ማለት እስከዛሬ ለምንድን ነው ስሙን ያላነሳሁት ኢቢሲ ለምንድን ነው ሁለት አመት ሙሉ አፊን ለምን ዘጋው ይመስላል እኔ መድረኮች አሉ የጋዜዎች አመራር ነኝ በተለያየ እንትኑ ብዙ ነገር አለኝ አይደለም በተለያየ ሚዲያው እንትን የተለያየ ማህበራዊ ግንኙነቴ እና ስታተስ አለኝ በተለያየ ሌላ ነገር የኢትዮጵያ ጋዜጠኞች ማህበር የመገናኛ ብዙሃን ምክር ቤቱን ተመሰረቱ እንትን አንዱ እኔ እና የኔ ማህበር ነው ኤኒዌይ በዛ መደክም ተጠቅመህ ኢቢሲን ያላነሳበት ምክንያት ነው ልክ አባቴ ሞቅስ ነው መስለኝ ታምናለህ በጣም ያሳፍረኛል እኔ ኢቢሲን እዚህ አርጉ ምናምን አንድ እሱ ነው ሁለተኛ ምናልባት ሌላ ኔጌቲቭ ሪፐርከሽን ይኖረው ይሆን እኛ እንደዚህ ስናጫጫው አንድ የፍትህ ስርዓቱ የዳኝነት ነፃነት ጫና ይፈጥርበታል የሚል ስጋት አደረብኝ እንዲህ መጨረሻ ላይ ጉድ ሊያረጉን ማለት ነው ማይሆን ነገር ጨምረው ሁለት በአገርቱ የዚህ ሚዲያ እንቅስቃሴ ላይ አላስፈላጊ ነገር መጨመር ይሆን የሚል ነገር አለ ማያያዝ ማርከፍከፍ ይሄን ማይሆን ነገር ይሄ ግለሰብ ጉዳይ ሊሆን ይችላል ግን ወደ ሌላ ነገር ተረጎማል ስለዚህ እዛ ደረጃ ከሚደርስ የፍትህ እንትኑ ይለቅና የህግ እንትኑ ይለቅና መጨረሻ ላይ እሱን ለህዝብ ሲጨርስ ለህዝብ ትላለህ ሚዲያዎች በጣም በርካታ ሚዲያዎች ካልጀዚራ ኢትዮጵያ ወኪሎች ጀምሮ የቢቢሲ ወኪሎች የሲኤንኤን ሪፖርተሮች እዚህ ያሉ ወኪሎች ማት በጣም ቁጥር ስፍር የሌለው ዩቲዩበሮች ጠይቀውኛል የመጀመሪያው ዩቲዩበርና ብቻ ሳይሆን የመጀመሪያው ሚዲያም ኦፊሻል መግለጫ ሰጥቶ አንተ ጋር ነው
እግረኛው አዎ እሺ ናመሰግናለሁ ምክንያቱም እንስላለኝ ነው ራሴ ምክንያቱም እንስላለኝ ጭምርና ይሄንን ያላደረግንበት ምክንያት ሚዲያውንም ስለመወደው ጭምር ስለም ሁላችንም እኔ ጓደኞችም እንደዚህ ነው ምነታቸው በነገራችን ላይ ከዛሬ ነገ ይመልሱኛል በሚልም ከማስከፋቸው ተመለሱ በቃ ይሄ ነገር ትክክል አይደለም ይሉ ይመስኛል እነሱ ነገሩን ያከረሩ የታባቱ ምን አባታቸው ሊያርጉን ይመጡ ለምን ደፈሩን እንዴት ይደፍሩናል ይባላል እንዴ መብት ለመብት ነው የተከራከረ የነሱ እንጀራ አልበላ የነሱ ወንበር አልተቃወሙ የፖለቲካ ስርዓቱ ላይ ሌላ ኔጌቲቭ እንትም ያመጣና ሌላ ይሆነ አልሆነ ፖለቲካ ነገር አይደለም ይስራ ተራ ያሳደረ ጉዳይ ነው የግለሰብ ያሳደረ ጉዳይ ነው እንዴት ይሄንን እንትን ወደ ሌላ ነገር እየመነዘሩ አሉ የተወሰኑ አላፊዎች በጣም እንደ ጥላ በቃ እንደ መጥፎ ነገር ነው ያው ያን ይወረሱም አሉ አሁን ያንን የነበረው ሰውዬው አሁን ይሉን በነገራችን ላይ እሳቸውን የእሳቸው መንገድ ወርሰውም አንዳንዶቹ አሁን ልናነጋግራቸው ምንፈልግ በራቸው ዘግቶ የተቀመጡ አሉ። ሊያነጋግሩ ፈቃደኛ አሉ። አሁን አዲስ አዳዲስ ተሹመዋል። አዎ ሊያነጋግሩ ፈቃደኛ አሉ። በዚህ ጉዳይ ላይ ላነጋግራቸው ፈልጌ ነው ከዋናው ጀምሮ ምክትሎቹ በፍጹም በዚህ ጉዳይ ላይ ሊያነጋግሩኝ አይፈልጉም። ለምን እንደሆነ አላውቅም። ይሄኮ ልክ ኦሪት ጋረጉት ይሄን የምንን ስም ያነሳ ወዮሽን ስም ያነሳው ሹ ብሉት ነው ማለት የሚባል ተረት አለ። ልክ ቆሻሻ የነካ እንጨት ተጸይፈ ምጥለው አይ ነገር ነው ፍታቸው ነው የሚያዞሩ ግን ታገኛቸዋል የሆነ መድረክ ላይ እኔ በጣም ነው መሳሳላቸው ማጥፈራለሁ ለመናገር ሁሉ ምጎዳቸው ሁሉ ይመስኛል ታውቃለህ እንደዚህ ነገር እኔ እንዲያውም ዛሬ ድል ኖሮኝ እንደዚህ ተናገሩ እንጂ በቃ ምጎዱ ሁሉ ይመስኛል እንጂ ብዙ ነገሮች ሁሉ ትመስላለህ በጣም በርካታ ነገሮች አንዱን መዘዝልኝ እስኪ ይሄ ቦታው አይደል ቦታው ስላልሆነ ነው እንጂ ብዙ ነገሮች በሂደቱ የሚመዘዙ ነገሮች ይኖራሉ የማይቀሩ ነገሮች ይኖራሉ ኢቢሲ እኮ እንደዚህ አይደለም ስለዚህ እኛ በተቻለ መጠን ህግና ስርዓት ተጠብቀን እንሰራለን በአገሪቱ ህግ መሰረት እንመራለን ሪፎርሙንም ደግፈናል በወቅቱ ነገር ግን ስርዓትና ህግ ባለው መንገድ ይከናወን ያለው በጨርሻ ላይ ይሄን የተሞረከረከ ሪፎርም ብለው ድቡሽትና አዛባ ላይ የተሰራ ቤት አርገ ቁጠረው በአሁን ሰዓት ለኔ በጣም ያስቀኛል የሚያሳዝን ሪፎርሙን ከደገፍክ ለምን አትቀበልም የሪፎርሙን ውሳኔ ሌሎችን ሲያባሩ ዝም ብለት ነው ህግወጥ ነው አይደለማ ሪፎርሙን ከደገፍ አንተ ላይ ሲወስንም መቀበል ማለት ነው ሌሎችን ሲወስን ተገቢ ነው ብለህ ካለፍከው ደገፍከው ማለት አይደለም አንተ ላይ ስላልመጣ ነው ማለት ነው አይደለም ስለዚህ ሪፎርሙን ከደገፍክ አብረ የሪፎርሙን ሙሳኔ 56 አመት መሰረታታ ላይ አገልግሏል ስለዚህ አዳዲስ ገና 26 አመት ወጣት አዲስ ደግሞ በነገራችን ላይ በእድሜ አይደለም እሱ ነው ይውል መሰረታዊ ነገር እሱ ነው አየህ አንደኛ ህግን ተከትለ ነው ሪፎርሙን ሰራው ቀደም የነገርኩ ነው በድቡሽ ስለና ባዛባ ላይ የተሰራ ቤት ነው ስል ምን ማለት ነው መሰረቱ ትክክል አይደለም ሪፎርሙ ይያልኩ ነው ትክክል አይደለም እኔን አውጥቶ ለማን ነው ያስገባ እኔን አባሮ ለማን ነው ያቀጠረ እኛና ቀንሶ 100 ምናምን ሰው ቀንሶ ለማን ነው ያስገባ ለዚህ እነዚህ ቤቱ ስለሚያ ለኮርፖሬሽኑ ለራሱ ኮርፖሬሽኑ ለራሱ አያቅም ወይ ነው ደሞ እኔ አንተ አወቅኩለት አልክኩ አካል አንተ እኮ የተቆማ አንተንም አቆረጠህ እኮ በጦሮታ ብሎ እኮ ስነይ ተቃወመ የድሮው ስርዓት ነህ ብሎ እኮ ቆረጠህ አይደል የድሮው ስርዓት አላለም የድሮው ስርዓት ሳይሆን ያለው አይ እንደውም ወላ የድሮው ስርዓት ምናምን አላለም እኔ እመጣለሁ ወደሱኛው ሐሳብ ዞሮ ዞሮ ለምን አልተቀበልከው የሚለው ነገር ቅድም ተናግሬያለሁ ህገ ወጥ አካሄድ ስለሆነ ነው ቅድም የተናገርነው እንደገና መድገም እንዳይሆን አዎ ዜሮ አገባው እንጂ አንተ በማት ለምን እንደተቃወሙ እኮ ነገሩ ትክክል አይደለም ህጋዊ አስተዳደራዊም ሞራላዊም ችግር አለበት ነው ከህግ አኳያ ከህጎች ጋር ይቃረናል ስራ ተከቶ ይሰራ አይደለም አስተዳደራዊ አኳያ ሙያው ብስለትን ይጠይቃል እድሜን ይጠይቃል አፈጻጸም ችግር ካለበት በአፈጻጸም ያለጥር ትቸኛለህ ዘመኑ እድሜው ስለገዘፈ እድሜው 40 አመት 100 አመት ስለሞላው አይደለም ጋዜጠኛው የውጭን ልምዶች እና ያለ ጥሩስ የሚሰራ ከሆነ በስራ በሚሰራበት ቦታ አስቀምጠህ ተንታይ ታደርገዋለህ ኤዲተር ይሆንልሃል አማካሪ ይሆንልሃል የሚባለው ማለት ነው እሱን ታሰራዋለህ ይውቷል ይሄ ባሰራ አኳያ ነው በነገራችን ላይ በኪነ ጥበብ ሙያና በጋዜጠነት ሙያ የእድሜ ጥሮተኝነት ተቀባይነት የለም በእኔ በኩል ሙያው መርህ ይሄን አይፈቅድም።
በስልሳመቱ ምን ይመስለውን አክተር አባረህ 60መት ሞላው ብለ 80መት ለማስመሰል ሽማግሌ ሰው ጽሙን ሽበት ይያርግና ዱቄት እየነሰነስ አለ አመተህ ስዩም ተፈራ ማሰራት አለብህ ፋንቱም አንዱ ይሄን ማሰራት አለብህ አመተህ ታሰራለህ እንጂ እሱን እንደገና ወይ ፈልግ በጥሮታ በእንት ማሰራትስ ሮንግ ነው በነገር ላይ ሐሳብ እንደ ቲፕ ላርገብ ይያ ብዙ ፊልሞች ለኢትዮጵያ ፊልሞች ላይ አንድን አይነ ስውር ካራክተር ከፈለጉ አንድን አካል ጉዳተኛ በክራች በዊልቸር የሚሄድ ከፈለጉ ደናውን ነው አካል ጉዳተኛ የሚያረጉት በዊልቸር የሚያስተን ግን አለ ግራ ባኔ ያለው ለምሳሌ እኔ ስንት ዳይሬክተሮችን ጠይቄያለሁ እኔ ሰዋኔ አው ፊልም ልስራ ብዬ እና አይ አሁን አንተን ብናስገባህና አንተን ብንሰራ ያከል ጉዳተኞች ማህበር ወነት አስመሰለው ነው ጉዳዩ ነው ወደ ወነት በጣም ብዙዎቹ ጠይቄያለሁ እየሳቁ ነው የሚያልፉት እሱም ራሱ የቻለ አከራካሪ ነው አሁን ፊልሞች አንዳንድ ቪዲዮ ፊልሞች ታያለህ በገጸባሪ ያስም የራሳቸው ስም እየተቀሙ አሁን ቪሲ ተከታታይ ድራማዎች አሉ የሰዎች ስም የራሳቸው ስም ነው አክተሮች የራሳቸው ታሪክ ሁሉ ያስገቡ አይተሉን አሁን አንዳንድ ድራማዎች አሉ ቪሲ ላይ ኤኒዌይ እሱም ራሱን ሌላም ያከራከረው በጣም እሱ ለሙያተኞቹ ክርክር ተሆነና የጋዜጠኝነት ስልጣንኛ የክለጥ ሙያ ጦሮታ ይወጣ ማልከኝ ሌላው የሞራል ጉዳይ ነው የሞራል ጉዳይ ደግሞ ሶስተኛው ነው መታየት ያለበት ከሞራል አኳያ ይሄን ያህል ሰዓት አገልግለህ ይሄን ያህል ዘመን አገልግለህ እንደ ውሻ አስተባረ ያለ ምንም ነገር እዛ ላይ በጦሮታ እኮ ነው ያለ ምንም ነገር አይደለም ህግና ስርዓት አለው የሚከተሉ አለው የሚስሩት ምክቤት እኮ በስራቸው ለምሳሌ አመት ደሞዝ ይወስዳል ስራ እስከሚያገኝ ደስ ያመት ደሞዝን ይበላል ወዘተ አሉቆ ማለት ነገሮች አንዱም ነገርኛ ጋር አልተጠበቀም እኮ ነው ጥያቄው ስርዓቱን አልተከተለም እኮ ነው ይያሉ ያለው እግን የተከተለ እንዳደግሞ ብዬ ነው የጋዜጠኛና የአርቲስት ጥሮታ የለው ባይኑ አይ ጥሮተኛ ጥሮታ ባይኖረው ደስ ይለኛል አዎ ሙያውም እየበሰለ ሲሄድ ጥሩ ነው ግን ለምንድን ነው ብለህ የምታስበው አንተ ታዲያ አንጋፋ ነህ በትንታኔውም በምኑም ውቀቱም ልምዱም ያመጣቸውን አዳዲስ ሰራተኞችንም ቢሆን በመቅረጽ በማድረቅ ታግዝ ነበር ለምን ገፉህ ታዲያ ወይ የተለየ አይ እንደውም አሁን በዚህ ዋጋጣሚ ላንሳለህ ግን እዛ ለሌላ ቦታ ተመሄድ በፊት ይሄ ነገር ለነሱ ነው መቅረብ ያለበት ለምንድን ነው የራስህ ጉዳይ ስለሆነ እንዶ በደብዳቤ አሁን ምን መሰለህ በቆይ ልንገር ቆይ እኔ ሌላ ምክንያት አላችሁ ብዬ አላሰበ ቆይ ልንገር እኔ ብቻ ናቶ ምናምን ሰራተኛ ቀንሰዋል በርግጥ አንተ ግን ዋናው ነህ ደግሞም እየተከራከርክ ነው ፊት ለፊት መተህ አንዳንድ ቢሮ ስትሄድ አንዳንድ ጉዳዮች ላይ ስትሄድ ደብዳቤ ላይ የሚጻፈው ህጋዊ ነገሩ ነው አደለ ማባረሪያ ምክንያቱ ግን ሌላ ነው ማባረሪያ ምክንያቱ አይጻፍም ደብዳቤ ላይ አው እሱን ያን ያረጋው አካልም ያቀው ውስጡን ያቀው አንተ ባለ ጉዳይ ስለሆን ከመታቀው ካለ እንደው ያስቀየምከው አዳዲስ የመጡ ተሿሚዎች መቼም ከፖለቲካ የተነካኩ ናቸው ጥላው ያረፈበት ነው እዛ ጋር የሚሾመው አደለ አንተም ደግሞ በቀደመ በስካሁኑ ስራዎች ፖለቲከኛ ነበር ተተነትን አባል ነበርክ ምን ማለት ነው አታወሳስብብኝ አይ ፖለቲከኛ ማለት እና ያንድ ፓርቲ ደጋፊ መሆን ይለያያል ፖለቲከኛ ኢንፋክት ትርጉም ይለያያል ዞሮ ዞሮ ባንድ ወቅት ላይ ለምሳሌ እኔ ያድግ አባል ነበርኩ እሺ ደጋፊ አይደለሁም አባል ነበርኩ አክቹዋል አባል ሲጀመር አባል መሆኔ ነውር የለበትም ምክንያቱም ቅድም ነገር ያለው አባል መሆን ትችላለህ መብት ነው ዲሞክራሲ መብትም ማንንም የሚከለክል ነገር የለውም ስራ ላይ ሲንጸባረቅና ስራን ባላሳት አርገዝጋል ዘገባ ለምሳሌ ተዘግብ አሳያት ማን ደባን ያምሶ ሰጣል ስራ ላይ እኮ ተንጸባርቆ ነው ስለያየው ነው አይ የትኛው ስራ ላይ ለምሳሌ የትኛው ስራ ላይ ቆይ ለምሳሌ ኢቢሲ እየሰራህ ጋዜጠኛ ሚሚ ስብሃቱ አቶ ዘሪሁን ዛሚ እነሱ በሚክብ ጠረጴዛ ላይ ተቀርብ ነበር በርግጥ ታድማጮች ባንኮኒ ሉት ነበር እዛ ላይ እየቀረብክ ሚሚ ሰባ ባንኮኒ ማለት እየጠጣን ነው ማለት እንደ ባንኮኒ ነበር ይሉት ነበር ያው የጠጡበት ነው የሚያወሩት ነገር ነው ይባል ነበር አንተ እዚህ ስላለህ ያንተን ሐሳብ ተነግረኛለህ ወይዘሮ ሚሚ ሰባቱን ስሟ ስላነሳዋት ግን ስለሌለችም በቦታው ያነሳዋት የፕሮግራሙ ማዘጋጅ ስለሆነች ደግሞም ለኔ የሙያናት የናት በጣም ሚሚ ሰባቱ በጣም አክባሪው በጣም በርካታ አክባሪዋ ነኝ በተለየ ደግሞ በህዋት ደጋፊነቷ
ጋዜጠኝነትን እንዲያውም ለግል ጥቅሟ ያዋለች እንደ ጴጥሮስ ቁልቁል ዘቅዝቃይ ሰቀለችም ትባላለች። በዚህ ራሷ ተወቀስ አርጋው ከሆነው በዚህ ራሷ አርግ እንደ አንደኛውም እኮ ትግላው ትግሉ የነበረው እኔም እኮ በዋለችልኝ ባስተማረችልኝ ሙያ ቴንኪዩ የሙያና ቴላታለሁ በነበራት ድጋፍ አሁንም ድረስ ባላት ድጋፍ ደግሞ መብቷ ስለሆነ ተውላታለሁ እንጂ ግን ከሙያው የወጣ ነው። ጋዜጠኝነት ማለት ህዋሃትም በለው ፓርቲም በለው ግለሰብም በለው ነፃ ሆኖ ከዚህም ሐሳብ መስማት ነው። በክብ ጠረጴዛ ግን ትሉ የነበረው አዲስ አበባ ላይ ሰልፍ ሲጠራ እንዴት መንግስት ህግ ያስከብርም ህግ ማስከበር በጊዜው ማሰር ሲከፋ መግደል ነበር። እንዲህ ያላችሁ ለፖለቲካ በሙያችሁ ተወግኑ አልነበረም ወይ? አሁን የደረሰውም ራሱ ምናልባት ይሄ ውሳኔ መባረሩም የደረሰው የዛ ጊዜ የዛኛው ስርዓት ደጋፊ ነበር። አሁንም ቢሆን በጊዜው ደግሞ መንግስት ከህዋትም ጋር ሌላ ግብግብ ነው ያለው ያን ስጋት ሊሆን እንደሚችል ገምቼ ነውና ይሄኛውን እስከምን አንጻር ታይልኛለ ብዬ ነው እኔ ጥያቄ። በጣም ደስ የሚል ነገር ነው እነት ምናገርበት አጋጣሚ በባጀት ይደርሶኛል። እሺ ሲጀመር የመጀመሪያው ጋዜጠኛ በየትኛው መንገድ አይደለም የኢትዮጵያ ጋዜጠኛ የውጭ ጋዜጠኛም እየመጣ በኢትዮጵያ ጉዳይ ላይ አስተያየት ይሰጣል። የትኛውም የዓለም አቀፍ ሚዲያ ጋዜጠኞች በኢትዮጵያ የሚዲያ ነጻነትና የዲሞክራሲያዊ ስርዓት ሂደት ላይ በሌላም በሰላም በአገሪቱ ሰላም ላይ አስተያየት ይሰጣል። ምንም ነውር የለበትም መስጠት ይችላል። ይሄ ምንም ነውር ነው የሚል ህግ ካለ ሊያሰምቡኝ ይገባል ማር ይችላል። በዛን ወቅት ወግነሃል ከተባለ ተነቅሶ የወገኑባት እንትን ተነቅሳ አንተ ትክራለህ ከሌ እዚ ላይ ባላ ሳርጎ ነበር ያቀረበው አንተ ስትናገር በጣም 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 የተንጋደደ ነው ሐሳብ ነው ልባል ይችላል። እሱንም ልማርበት ይችላል። ጥያቄው እኔ እንደዛ ነገር አይመስለኝም። እዛ ስቀርብም ዘገባ የለም ምዘግበው ሪፖርተርም አይደለሁም እዛ ስገባ ስቀርብ በጋዜጠኞች ማህበር አመራርነቴ እና ያው በእድሜ በሰጠኝ በዚህ በሙያው ሙያተኛነቴ አንጋፋ ሙያ ነው በሙያተኛ ነው በሚል በተወሰነ ተመረጡ ጉዳዮች ላይ በየሳምንቱ እየቀረቡ እንደሚናገሩ ሌሎች ሀገሮች ልምዶች መጥቀስ ይችላል። እኔ ከነሱ ጋር እኩል ተወዳዳሪ መሆን ባልችልም አቅሜ የውጭ ሀገር መድረኮች አሉ እና ሙያተኞችን ያወያያሉ። ልዩነቱ እንትኑ ነው ተደጋጋሚነቱ። አንተ ተደጋግመህ በየሳምንቱ ልትገኝ ትችላለህ። ሌሎች ደግሞ በየሁለት ሳምንቱ ወይ በወር ሊመጡ ይችላሉ። ስለዚህ አስተያየት ነው የምትሰጠው፣ የራስህ ስሜት ነው የምትገልጸው። አንዳንድ ጊዜ የማህበር አቋም ሆነ የጋዜጠኞችን አቋም የሚገልጽ ሲመስል ያን ልታራምድ ይችላለህ። አንዳንዴ ደግሞ በግሌ ብለህ ልትናገር ይችላለህ፣ የእኔ ስሜት እንደዚህ ነው ምናምን ብለህ ኖር የለበትም። ይህ ነውር ከሆነ አልስማማም ነው። የፖለቲካ አባል ሁነህ ሀሳቤን ያዝልኛል ሌላ እንግሊዝ ወሰድክብኝ። ከዛ ልጨርስና አንተ ትመጣለህ። አባልነትህን በጋዜጠኝነት ስም ነው የምትሰጠው አስተያየት ነው አይደለም? ስህተቱ ይሄ ነው። አንደኛ እኔ ከአባልነት የወጣሁት በ1996 ወረቀት ላይ ተሰርሰ ሊሆን ይችላል፣ ግን በልብ ልታበሙ ያህል ልታገለግ እሱማ አባል ያልሆን አንተም ልደግፍ ይችላል። እሱ ሌላ ጉዳይ ነው። አሁን እኔ የፎርማሊቲ ጉዳይ ነው ማወራ እንጂ እሱማ ማንም አባል ያልሆነ ሁሉ ድርጅት ደጋፊ ሊሆን ይችላል፣ አቋሙን ሽንጡን ገትሮ ሊከራከር ይችላል። እሱ አይደለም ዋናው። አባል መሆን ትችላለህ። እሺ አባልነቱ ግን ሳይመቼ ቀርቶ ለመጀመሪያ ጊዜ ሌሎች በሚፈሩበት ጊዜ ጥቅም እናገኛለን በሚሽቆጠቆጡበት ጊዜ ይሄ እኔ ከእናንተ ጋር ተደራጅቼ መስራት አልችልም፣ አልሞቱም፣ ያልሞቱ ሰዎች አሉ፣ ሞቱ ቢኖሩ ያልሞቱ ሰዎች ይመሰክራሉ ብዬ ከባዴን አባልነት የወጣሁት በራሴ ተፈለጋችሁ መጓጮ ክፈል ካላችሁ ከፍላለሁ ስላቸው ያንተ መጓጮ አልፈልግም ብለው እንትን ያሉኝ 96 ዓመተ ምህረት ነው። ከ97 ሪፎ እንትን በኋላ እንኳን አይደለም ለውጡ ያመጣው እንኳን አይባልም። በማይደፈርበት ጊዜ ደፍሬ እየወጣሁ አንድ እሱን ያዝ እሱን ማጣራት ማንም ሰው ይችላል፣ ኦርኔ ሌል ማጣራት ይችላል፣ ችግር የለበትም። በተረፈ የኢህአዴግ ደጋፊ ከዚያ በኋላም በደጋፊነት ቀጥያለሁ፣ እደግፋለሁ። እና እኔ መደገፍ ሙያዬን በድዬ ሙያዬ ላይ ይህን የሰራው ዘገባ መሰረት
ብዙ ዘገባ ሰርቻለሁ። አዳልተህ ዲያርገህ ለፓርቲ ቆመህ የሚባል ነገር ተመዘብኝ ያቀም ይልቁንም የፓርቲ አመራሮች የፓርቲ ያገርቱን ጠቅላይ ሚኒስትር ኃይለ ማርያም እና ማን ነው የምትሰማው ማለት ተመዘብኝ ያቀም ማለት እኔ እኮ በሙያ ጋዜጠኛ ስለሆን ቆይ አቶ መሰረት እኮ ለምሳሌ ቆይ ልንገርህ የኔን እኔ እኮ አንተን አቀሃለሁ እና አውጣው ቆይ አንተን ሳቀህ ቆይ ስላንተ መስማው እንደነገረው ነው በቀደም ሆነ አይደለም ነጥባ ልጠይቅህ ነው እኔ እኮ ስላንተ መስማው በጣም ተመዘብኝ ያቀም ስላልከኝ ነው በጣም ብዙ ነው ምን ለምሳሌ አምሳው የመንግስት ደጋፊ የው እኮ ደጋፊ ሆነ ደጋፊ መሆን ችግር የለውም አልከኝ በጣም ጥሩ በዚህም ስማማለሁ ተቃዋሚዎች ራስዎ ሰልፍ ሲወጡ እኮ ፖለቲከኞች እኮ ህክምናም ሲከለከሉ አሸባሪዎች ናቸው የሚል እኮ ፕሮግራም እኔ ሰምቻለሁ እኮ ዛሚ ለቀርበህ ሊቀርብ ይችላል ይችላል አይደለም አቅርብ ያለው ነው እንጂ የሚባል አይደለም ያለቀርብም አስተያየቱ እዛ ቦታ ላይ አራት አምስት ሰው ነው የሚቀርብ ወይም ሶስት የህዝብ ጥያቄ ግን ያሸባሪ ነው በዛ ጊዜ አሁን እንደዛ ሲቀርብ ራስዎ ማለት አሁን እናነሳ አንችልም አንደኛ እሱ አጀንዳችን አይደለም ሁለተኛ አንተ ነው እኮ ያመጣኸው አንተ ተለ አሁንም አላልኩም አሁንም አመጥቶ የኔን ድምጽ ይሄ አሸባሪ ነው ይሄ ከሌ ነው ያሉት ቃል ካለ ልታረም ይችላል ህግ ማስከበር መንግስት አለበት ለምሳሌ ሰልፍ አሁን ትላለህ እኮ አይደለም ያኔ መንግስት ህግ ማስከበር ማለት ለምሳሌ ኑሮ ውድነት ሰላም ይስፈር አንገደል አንታሰር ብሎ ይወጣል ህግ አስከብር ማለት አይደለም ነው ህግ አስከብር ማለት ምን ማለት ነው አይደለም ግረኛው ልንገር ተክሌ በዛ ኮንቴክስት ይወራል አይደል በዛ ኮንቴክስት ብኖራ ብናወራ ሰነዶች መተው ይሄው ያንተ ድምጽ ይሄው ያን ተጽፍ ትራንስክራይብ ተደርጓል እዚህ ጋር ተብሎ ብነገር ኦኬ ልማር በችላሉ አስተማሪ ከሆነ ነገር ትከከሉ መቀበል አለብኝ በኢሞሽን አንጋ ተንጋድጄ ከሆነ በስሜት እሱም ልማር በችላሉ አሁን አንተ እንዳጠቃላይ የሶስ ስሜት ነው ያለ የሶስ ስሜት ሊል ይችላል ሰው ከዚያች ከከሌ ጋር አንተ ድምጽ ያሰማውተንም ነው ማውራ እሺ እኔ አበበ ይታሰር አበበ ዓለሙ ይታሰር የሚል ነገር እንደዛ ቃል በቃል ከሌ ይታሰር ከሌ ይፈታ ይገደል ስትል አላቀም አው ስኑ ምን ግን ህግ ማስከበር ምትለዋን ቃል ደጋግሜ ሰምቻታለሁ ካንተ ህግ መከበር አለበት ልል ይችላል ህግ ማስከበር ደግሞ በጊዜው ክላሽ ነበር ያ አስለኩ እንዴ ያኔ ክላሽ ጊዜ ምን ነበር ሆይ እርግጠኛ አይደለሁም እሺ እኔ እዛ መድረክ ላይ ነበር ሆይ እርግጠኛ እሺ ሐሳብን ቀጠል አቋራጥ 97 መድረክ ላይ ነው ያለበት ስላል ነበር 97 አይደለም የቅርብ ጊዜ ነው ማወራህ እኔ በጣም 97 እኔ አዲስ አበባም አልገባሁም 97 እኔ አልመጣልኝ የግል ስሜቴን አራምጄ ከሆነ ትክክል የግል ስሜቴን ያኔ የግል ስሜት ግን ለሙያዬን ተጠቅሜ ሙያዬን ዘገባ ነው እና አቋም ይዘብት እንትልበት አለ እንትም አቋም ሳይዝ እንትምትል በእኛ እኮ በግልህ አንተ አሁን ስጋብዝህ እንበል ለምሳሌ እኔን ዛዛሚ ላይ የተኝ ሊሆን ይችላል አይ እንደዚህ ያልኩት ኤቢሲ እኮ ሰዎችን ጠርቶ ያነጋግራል ትንታኔ ይሰጣሉ ዛሬ አሁን ስባቸው መጥራት ማልፈልጋቸው ሰዎች ትንታኔ ይሰጣሉ እየተጋብዙ የህግ ባለሙያዎች የሚዲያ ባለሙያዎች ከዩኒቨርሲቲ ከምናምን ከሰብአዊ መብት ምናምን እነኛ ሰዎች አንደኛ እዛ ሲናገሩ የሚናገሩት ነገር አስተያየትም ሊሆን ይችላል የግላቸውም ሊሆን ይችላል አቋም ይዘው ተቋማቸውን ወክለው እኛ ተቋም እንደዚህ እናደርጋለን ብሎ ከሆነ ደግሞ ሌላ ነው በሌላ መንገድ ትሪት ታየዋለህ ሊታረሙ ሊማሩ ይችላሉ። አሁን እኔ ድብልቅልቅ ያለ ነገር ነው የትኛው ነጥብ ላይ ነው እቺን ነጥብ እዚህ ጋር ብለሃት አልከተባለ እኔ ያላልኩም ይያሉ ነው እዚህ ልታ አንተ እኮ በታሁን ሶስት ቦታ ገተ አሁን ደግሞ አሁን አንድ ጨመርክበት መሰረት በፊት አባልነትና ጋዜጠኝነት ይለያያሉ ብለህኝ አምታታህኝ እንዴት ነው የሚለያየው ብዬ አይምሮዬን ለማሳመን ሞከርኩኝ ብዙ አሁን ደግሞ በግላቋሚ አልከው አይደለም በግላቋሚ አልከኝ ጋዜጠኝነት ሙያ በራሱ የቻለ ቃለ መሐላ አለው ኢቲክስ አለው ህግ አለው የምን ቃለ መሐላ ሳታዳላ እውነትን ፈልገህ ከግራም ከቀኝ ቃለ መሐላ ሳይሆን ራስ ምትመራበት መርህ ነው ራስ ማንም አያስምልህ ምናምን ግን የራስ መርህ ለሙያው ምትገባው ቃል ኪዳን አለ አይደለ አባልነት ደግሞ እዚህ ጋር ከተመዘገብክ ደግሞ ምትሞትለት እንትን አለ ማለት ነው እሱ የኔ ጉዳይ ነው እሱ ስከጽም ፌጅስ ከጫቅደስ ከተላለውና በልዩነት ቋባል ተወላል ታቃለ የፓርቲ አባልኩ በልዩነት ሆናል እኔ በልዩነት ተብለ ለምሳሌ በኢትዮጵያ ሰመገጠል በሚለው እንትለስ ለረጅም አመት ምናልባት ለአመት 6 አመት ሳልቀበለው አንቀጽ 39 አባሉኛ አውቃለሁ ለረጅም አመት ሳልቀበለው በኋላ ተቀበልከው እስከ መገንጠም ይለው ደፈነትሊ
ምን ጥያቄ አለ ወይ ምንድን ነው መብት የራስ መብት ራስ እስከመገጠም ይለው ምን ችግር ይለው በኋላ ሳይውም ምረዳው ነገር ስላለ ሰሶ በዚህ ላይ ይችላል ለምን ተለየ ተብይ ልወቀጥ ምናምን አልችልም ግን ጥያቄው ምጎዳ ከሆነ መርሆች መሰረታዊ መርሆችን ጎድቼ ከሆነ በዚያ ጥይቅ ይችላል ብያለሁ አሁን ለመደጋገም ዋጋ የለውም እኔ አልተላላልሁ ነው አሁን መናገር የሚገባኝ ነገር ቀረና መናገር በማይገባኝ ነገር ላይ ጊዜ እየፈጀያለሁ እሺ ወደም የሚ ፕሮግራሞች ስንመጣ ፕሮግራሞቹ ሰው የሚታታበት ሁለት ፕሮግራሞች አሉ ጠንካራ ፕሮግራሞች አንዱ የጋጥዮች ክብ ጠረጴዛ ነው አንዱ ቆይታ የሚባለው ሰው ቆይታ ላይ የሰማውን ሁሉ አመትሁሉ እኛ ጋር ማሰው ጠይቆኛል አንዳንድ አንተ ብቻ አለ በጣም በርካታ ሰዎች ቆይታ ላይ የተነሳውን ሁሉ እያመጣ አረ እኛ አልተነጋገርንበት መስከማድረስ ይቻለው ብንነጋገርበትም ችግር የለውም ግን መጠየቅ አለብኝ በዛ ጉዳይ ላይ አሁን ጊዜው ወንጀል ነው ጊዜው አላለቀም ልጠይቅ ይገባል ነው በዛ ጉዳይ ላይ እሱ ከዚህ ጋር ከዚህ ካው ከ ከዚህ ከዚህ ከስራ መባረር ጋር አይገናኝም ለምን ለምን እንዴ ኢህአዴግን እኮ በስራ አስፈጻሚነትና በፖሊስ ቢሮ አባልነት ሲመሩ የነበሩ ሰዎች ናቸው አሁን አገር የሚመሩት አይደለም እንዴ እንኳን እኔ አባሉ ማለት ነው እኔ ነገር እኮ 96 አቋርጫለሁ እያሉ ነው አይደለም አባል አይደለም እያልኩ ነው ግድ አባልሁን እያልከኝ ነው አንተ የፖሊስ ቢሮ አባል የነበሩት እያሉ ነው እኮ ያለው ተደምራው ነው አንሱ አንተ ተቀበለ እሱ ደሙ ሌላ እሱ ሌላ ጉዳይ ነው ተደምራ አትደምር ሌላ ጉዳይ ነው ግን ዞሮ ዞሮ ያኛው ወንጀል አይደለም ማለት ነው ዛኛው ባንድ ወቅት ደጋፊ ነበር ፖለቲካ ድርጅቱ ደጋፊ ነበር አንድ ሻል ዛሬ የሚያቀነቅኑ ተቃዋሚዎች ምናምን የሚባሉ ሁሉ ይሄድክ ሴንትራል ኮሚቴ ብቻ ሳይሆን ተጠቃሚ የነበሩ ሰዎች አሉ አሁን ምን ተውጭ ሀገር ተቀምጠው አሁን እንደፈለጉ የሚናገሩ ምናምን እዚ እንትን የሚነበሩ ምን መናገር ነው ያስፈልጋል በተቃዋሚ ይጎራ አባይ የፖለቲካ መጠቀሚያ ነው መገደብ የለበትም ብሎ ሲያቀነቅኑ የነበሩ ሰሞኑን ስለ አባይ መልካምነት ሲያወሩ የምንሰማቸው አሉ አይደል እንዴ እና እነሱ ለምንድን ነው እዚህ ብሎ ማይናገራቸው ሰው እኔ የግል አስተያየቴን ተራ አስተያየት በመናገር እንዲህ ያለ ሰው ያኛው ስለ የሆነው ነገር እንኳን አያነሳም ገብቷል ይሄ ነው ችግሩ አገርት ውስጥ ያለው የመናገር ነፃነት አለ ብያምናለሁ እንደፈልገው ተናገር ሰውን ያንተን ሰው ላይ ኔጌቲቭ መረስ የለበት ሰው መጉዳት የለበት ጎድቼ ከሆነ መታረም ይችላል ሰው ላይ ያደረሰ ነገር ካለ በኔ ልቅነት በኔ ስነ ስርዓት አጉዳይነት በኔ እንትን ስልጣን ካለ ስልጣን የለኝም እንጂ ኖሮ የሚያቆም ሌላው መሰረት ይሄን ያልሆነ ምን አግኝቶ ይመስላል እንደዚህ የሚስሙ የሚጠፋው ስለማያገኙ ነፃ ስለሆነ ነው እንደዚህ የሚሆነው ሌቦች ናቸው ከበር ፍለጋ ነው እነሱ ለሚዘርፉ ነው እንደዚህ የሚሉት እኔ ዋና ባል ማለት ዋና ሰው ይሆን ኖሮ ቀድም እኮ ተነጋግረናል አረ ተውዋክ አሁን መሄት ቦታ ነው ያለው ከአዲስ አበባ ወጥቼ እኮ ነው ኖሮ መኖሪያ አጥቼ እንዴ እተዚህ በላይ ማለት ምንድነው ተለቅሶ እንዲነገር ነው ፈለገው እንዴ እኔ ፕሮብሌም ውስጥ ነው ያለው ከድሮ ጀምሮ እኔ ችግር እንደዚህ ሌባ ስላልሆነ ነው በመሰረቱ በዘርፍ ኖሮ አብታም ሆነ ይችላል ነበር ስለዚህ ምንድን ለማለት ፈልጌ ነው በሃያድግ ደጋፊነት በሃያድግ አባልነት በመናምን ተጠቅመሃል ባለመጠቀም ደስ ይለኛል ባንድ በኩል ምክንያቱም ሌባ ሆኜ በሆነ ነገር ተጠልዬ ሌባ ሆኜ ማገኘው ነገር ደም ነው የሚለኝ ለልጅም አይሆንም ለኔም አይሆንም ምንም ሴትኛውን ከዚህ በኋላ ልኖር ነው በዚህ ቀጥላለሁ በነጻ ሐሳብ በማራመድ መቼም ቢሆን ማንም ሰው ሊጥላ አይችልም በሃያድግ መርሆች አንዳንድ መርሆች ላይ አሁንም ደግፋቸዋለሁ አሁን ያድግ የሉም በርግጥ እኮ መርሆቹ አሉ አሁን ያልከው አሁን ለምሳሌ አንቀጽ 39 ያድግ መርሆ ነው አይምባሉ አይ ሰፖርት ኢት እንዴት ተረጉማል ሌላ ጉዳይ ነው አሁን ደግፋለሁ እንዴት ተረጉማል እንዴት ነው አገር ያጠፋና እሱ ልንነጋገር እንችላለን ግን አሁንም ደግፋለሁ እሱ እና ለምን ተደግፋለ ብሎ ሊቃወመኝ ነው እንዴ እንትን ማለት ሊጠላኝ ነው ልጠላኝ አይገባም ነው ሐሳቤን በይፋ እየነገሩ ነው ተደጋግ ቻሌንጅ ነው መዳረግ ያለ መድረክ ላይ ሻይ ቦታ ተቀምጠን መዝናኛ ቦታ ተቀምጠን መከራከር ነው ያለብንና ሐሳብ መጓተት በሐሳብ ነው ያለብን ይሄ እንደ ስለሆነ ነው ለዚህ ሆነ ወጭስ በቃ ሬዲኩለስ የፈለግነው ጽንፍ ሰው እስከመተቋቋስ እኮ ያቋም እንትን ይኖራል ምንም ችግር የለበትም እሱ እኔ በሱ ከሆነ ተቋሙ እንትን ያለኝ አይልም እንጂ አይገናኝም ጉዳዩ እንጂ አስቂ ነው የሚሆነው ለምን ተተኮሰው የሚተኩስበት አቅጣጫ ሌላ ስላለ እኔ ላይ ነው የሚተኩሰው እኔ ምን ስላደረጉ ነው ያድግ እንዴ አስም አገር እየተመረቀ ያለው እኮ በያድግ ዋና ዋና አላሾች ነው አይደል የነበሩ ሰዎች ናቸው አይደል እና ለምን ነበራቸው ፍለስነቱን ስላለ እንዴ አትልም
ማትር በፍግራይ ደግሞ መራ አስተካክለዋል በራሳቸው መንገድ ሄዳል ተተውጣና ብለዋል ባይለወጡስ ቢቀጥሉስ በሐሳባቸው ሐሳብ ዝመተዋል እንጂ ለምን እንደዚህ አርጉ ብለ እንደ ጥላት እሱ ነው አንዱ በሽታ ኢትዮጵያ ውስጥ በልዩነት መቀጠል መቻል አለበት በቃ እኔ እዚህ ማንሳት ማልፈልጋቸው ፖለቲከኞች ያሉ በጣም ወዳጨው በልዩነት ቀጥለዋል በጣም አሪፍ ነው በቃ ማሸነፍ ነው ከቻል በሐሳብ እና ማከበር ነው ልዩነት ራክብ በቃ እኔ ተክለሃይማኖት ብሔር በብሔር ልጅ አቅጭቅጭ ይመጣ ይችላል አን የሆነ ብሔረሰብ አባል ተው ይችላል እኔ ብሔርን እኔን ብሔር በብሔር ሲጎዳ ወድ አሁን ማሉት በብሔር ላይ የሚደረግ ጥቃት አሁን ቃወማል ዛሬ እድሉ ካገኘው ዘንዳ ዛሬ ልናገር ይችላል በእኔ ብሔር ሆነ በሌሎች ብሔርን መሰረት ተደርጎ ጥቃት የሚደረግ ጥቃት አበክሬ ነው በጣም መጣለው ይሄ መስተካከል መታረም አለበት በቃ ሁሉም እኩል ናቸው የሁሉም መከበር አለበት ይያምናለሁ ይሄ ጥሩ አጋጣሚ ነው ስሜት ለመግለጽ በተረፈ ግን ተቋሙ እዚህ ቦታ እኔን ብሎ አይደለም ያባረሩ ምክንያቱም ቅድም የዘረዘራቸው ሰዎች አሉ ከምኑ ምንም የሌለባቸው ናቸው ብዙዎቹ አንዳንዶቹ ሊሆን ይችላል አባል ሊሆን ይችላል ያሁን ይችላል አላውቅም ግን ብዙዎቹ ሳያቸው አባልም አይደሉም በያስባለሁ የተቀነሱት በእድሜ ሊሆን ይችላል ብቻ ምክንያቱ እድሜ ነው ስለዚህ እድሜን መሰረት ተደርጎ ነው ትክክል ያልሆነው ነው ማለት እንጂ በነገራችን ላይ በአፈጻጸም ችግር አለበት ተብዬ ባረር አልነገር ቢኮዝ አፈጻጸም እየታየ ነው አይ ችግር አለበት እኔና ሰራም ካበባ አንተ ታንሳለህ ከትዝታ ወይም ካለሚቱ አንተ ታንሳለህ ተብዬ ተገመገም አስይት እንደዚህ መሆን ያለበት ይሄ ነው እኔ ማምነው በተግባራዊ ነገሮች ላይ የተመሰረተ ግምገማ መኖር አለበት ሰዎች በመያቸው ግምገማ አለባቸው ህግና ህግ መከበር አለበት በቃ ህግ የህግ መሰረት በቃ አገሪቱ ውስጥ የህግ በላይነት እንዲኖር ከተፈለገ ህግ በጣም መከበር አለበት የትኛውም ሰው እየታየ ህግ መሻር የለበትም ሰው እየታየ ህግ መቀልበስ እና ላግባብ ደግሞ ትርጉም መተርጎም የለበትም ይያምናለሁ እና እኔ በሌላ አይደለም በእድሜ ነው የወጣሁት ከዚያ በእድሜ ነው አሁን ላይ ግን እንዳንመለስ ሽንጣቸውን ገትሮ የሚከራከሩ ወገኖች እሱ ከህጉ ባሻገር ሊሆን ይችላል አላቅም ቅድም ያልሁ ምክንያት የራሳቸው ይኖራቸው ይችላል ያን ምክንያት ለዚህ ክርክር መሃል ደግሞ እድሜህም እየተጠጋ ነው ለ60ው አዎ ይደርሳል አሁን ይደርሳል ምን ማለት ነው አሁን ሁሉ ገጥሎ አመት ዘንጠላጥየ በዚያኛው አመት ቆጣለሁ ኖርማል ሰዓት ወደ ግድ እኮ ተወጣለሁ አይደለ ግን አገኝቸው ልውጣ ነው ለማንኛውም በነገራችን ላይ ጋዜጠኝነት ጉዳትም አለው አሁን በተወጣም ታገኘው ጥሮታና በኋላ ባዲስ ደግሞ ተወጣም ታገኘው ጥሮታም ከፍተኛ ነው አኮ ባዲሱ እሱ የፍርድ ሂደቱን ክርክር ሙያውን ካልወደድከው ግን ሙያውን ስለመወድ እንጂ ባልወደው ኖሮ ግን ወነ ለማናገር ወጥቼና ልህ የተጋባው እሱ ነው እንጂ ትቼው ሌላ ስራ በሰራኮ እንዳንተም እንደዚህ አይነት መድረክ በቀላሉ ባላገኝም ተመጣጣኝ የሆነ የግል ስራ አልሰራ እችላለሁ ልጠይቅህም ነበር አንደኛው ወደሱ መለሳል ወድዶ የማጠቃለያ ያላደርገው እሱን ጋዜጠኝነቱ ላይ የተወሰነ የራሴ ጋዜጠኝነት በግሉ ብቻውን የሚቆም የማንም ወገንተኛ እንዳልሆነ ነው የማቀው አንተ የፖለቲካ አባልም የግልም ሆነ ይቻላል ጋዜጠኛ ተሆኖ ሚስት ማግባት ዳር መመስረት ይቻል ይሆናል ይሄ ሶባዊ ጉዳይ ስለሆነ ነገር ግን የራሱ ኢንተረስት ያለው የተደራጀ ለዛውም ደግሞ ሚዲያን የሚፈልግ ፖለቲካ ውስጥ መግባት ግን የጋዜጠኝነትን ሚዛን ያዘመዋል ያንጋድደዋል ይጥለዋል የሚል የተክለሃይማኖት አዳነ አቋም አለኝ ይሄን ገልጬ ልለፍ ብዬ ነው አንተ ምንም ችግር የለው ብለኛል ለዛም ነው አባል ሆነ ተሰራም ስለነበረ ነው አሁን የሚያጨቃጭቁ የግል አስተያየቴ ነው አንዴ ምንድነው ምለው የምትሰጠው የነበረው አባልነት እየጎተ ያላቅምያሉ ነው እንዴ የሰረዝኩት አልከኝ እኮ ዶሮ አይደለም ያሳደገህን ከየት ኖ 96 ነው የወጣው ወይ አጣጫውን አይተ ወተ ሊሆን ይችላል ግን በሙያ ተገልጣል በወረቀት ተሰርዘ ሊሆን ይችላል እኔ አስተያየቶቹ ዛሚ ላይ በነበሩት አስተያየቶች ስለዚህ እሱን ቀደም ደነገሩ የብቻውን በይዘቱ መመዘን ይሻላል ያሉ ለዛ ነው ይዘቱ መዘግ ይች ነጥብ ላይ እዚህ ጋር ስወያዩ በዚህ ረሰው እኔ መዝኝ ስለተረዳሁበት ነው የነገርኩ በሙያህ ግን በጋዜጠኝነትህ አይናችን ፕሮግራም ላይ በመትሰራቸው ስራዎች ዛስ እኔ አልኩህ ለምሳሌ እኔ በዛ ፍራ ላይ አድናቂ ነኝ ማለት ነው ምማርባቸው በጣም ብዙዎች አሉኝ ለምሳሌ ሚሚስባቱ በጣም አንደኛ የየስነ ጽሁፍ የይታዋ ጋዜጠኝነት የምታበረታበት መንገድ
ፈልፈላ መታወጣበት መንገድ በጣም አድናቂዋ ነኝ። በዛን ጊዜም ቢሆን ግን በተለየ የራስዋ የቆመ ሰዎች የምር ነው ወይ ይያልኩ አብሪያት እኮ ሰርቻለሁ እኔ ዋጋም ከፍዬ ነው የወጣሁት። እሷ ቦታ ለሳተች ስተቷ ብታቀውና ብትሞገት ደስ ይለኛል። አሁንም ቴክኖሎጂው እንትናልን በስካይፒ አቀርባታለሁ እማሚ ይያልኩ ብትዋሯት እማሚ ደስ ይለኛልና ምን ይስማሻ ብለ እንደገና ሪቫይዝ አርገህ ብትዋራ ደስ ይለኛል። አቀርባታለሁ ከምስጋና ጋር የሷም ፍሬ ስለሆነ እኔም አድቫይዝ ማለት ምክር መስጠው ግን በዚህ ጉዳይ ላይ በጣም ሳብጀክቲቭ ስለሆነ በጣም የግል ስሜት ጋር የሚፈታተው ነገር ስላሉበት በተቻለ መጠን ማስረጃዎች በዚህ ቀን የቀረበው እንት ላይ እንደዚህ እንዴት መለስ ብለስተያው ምን ይስማሃል ይሄ ነጥብ ይስማዋል ሆይ ምናምን አይን ቢሆን የበለጠ ያስተምራል ብዬ አስባለሁ። ስሜት ተስሜት ቢያልፍ ማለት አንተ ስሜ አሁን አንተ የሰማህ ያኔ የሚሰማህ አሁን እየነገረኝ ነው እኔ ደግሞ አልመጣልኝ ሊሆን ይችላል አብሬን ድምባላቀሉ አይ ብሉኛ ቃልኩ ከዚያሽ ከም የሚጋሩ ብሉኛ ቃልኩ ዶና ታዲያ ምንድነው ችግሩ ስተት ካለ ወስተቱ ንቀጹ ነው ምለው እንጂ አተብያ ላቅም አይደለም ምለው ተብያ ቃልሁ ግን እንትኑን አይደለም ነጥውን አንድ ሰው ብቻ የሆነ ጊዜ ከሽብር ጋር የተያያዘ እንትን አጀንዳ ስትዋሩ ብሎ የሆነ አረፍተ ነገር አንተ ካንተ ይሄ ቃል ካንተ ነው የወጣው ይመስለኛል ብሎ ነግሮኛል እና አመስግኘዋለሁ ሰው ይሁን ብየም ሊሆን ይችላል ብየ ስለማስብ ነው ተዛይ ነኝ በኢሞሽን ተናግሬ ቆነ ተሳስቻለሁ ብየ ለሰውየው ይቅርታ ጠይቀዋለሁ። እንዲህ አይነት ነገሮች አሉ ምትማርባቸው ነገሮች አሉ አለዛ ስሜት ነው እንደመደብ ኢቢሲ ራሱ የመንግስት ጣቢያ ነው አይደል የመንግስትን አቋም ነው የምትደግፉት እንጂ የህዝብን አቋም የህዝብ ነው ይባላል የምትሰሩት ፕሮግራም ብዙ ፕሮግራሞች ላይ ተንታይ ሆነ ተቀርባል ለማኔጀሮች ብጠይቅ ደስ ይለኛል እኔ ባቀርባቸው ፕሮግራሞች እኔ በተቻለ መጠን የመንግስት ለመደገፍ ይሄን ለማንተን ተቋሙ እኮ ራሱ ተሳስቶ ከህዝብ ተሳስቶ ከተቃዋሚ ከሚባሉ ምንም እንደ ሚዲያ ሰው ኤቢሲ አይደግፍም እኮ ያው አይደለም ግልጽ እኮ ነው። ምን የታወቀ ነገር እኮ ነው ምን አፍ እኮ ነው የመንግስት አፍ ነው። አዎ ግን ይሄን መመለስ የሚገባቸው ለምን እንደዚህ እንደሚያደርግ አመራሮች ናቸው። አንተም ባለሙያ ነበር ካንተን ተጠቅመው ነው ፕሮግራም እየሰሩት ብዬ እኔ አመራሩኝ ስለማላቅ ነው እንደዚህ አመራሩ። አመራሩ እኮ በሚዲያ በካሜራ ይመጣ ዜጠኛው ነው አፍ ሆነ የምትመጣው አንተ። ስለዚህ አንተ አሁን ይሄ ፕሮግራም ቢመጣ ቢኝ 32 አመት እየሰራሁ በሙሉ እኮ ላይብረሪ ያዝልኝ ቢሆን ማሄ ላይብረሪ እሾም ነበር። አሁን ላንተ አሁን ማስረጃ እኮ መንግስት አንደኛ እንትን ሰራተኛ ነበርክ ሁለተኛ እውለ ዛሚ ላይ መቅረብህ ብቻም ሳይሆን እኔ ዛሚ ላይ እኔ ሰራ ስለነበረ ግን መንግስትን ደግፍ ነበር ማለት አይደለም በሙያዬ ነበር ሰራ የነበረው ነፃ ነኝ ነፃ ስለነበረ አዎ ግን ዛሚ ነገር ግን ያሙታል አይደለ አንተስ ቀርብበት ስለነበረ ስላንተ አቋም ነበር ለማንኛውም እንለፈው እሺ ሰራ ሚዲያ ነበር ደፋር ነበር አንተም ብለሃል ጥሩ ጥሩ ሙያተኞችን አውጥቷል አንተም ብለሃል ዛሬ በብዙ ሬዲዮ ጣቢያዎች ያሉ በጣም በርካታ ያሉ ሚሚ ሙያዋን ታርከፈከፈ ነበር ባለሙያ በዛው ልክ ያን ሙያዋን ተጠቅማ ደግሞ ለህዋሃት ሟች እንደነበረች እንዳትክድ ብዬ ነው እዚሁ እንተማመን። አይ እኔ ለህዋሃት ያደላሽ ነው ብዬ መዘኑበት ነገር የለም በዚህ ቦታ ለህዋሃት በዚህ ልጅነት እንላለሁ። አይ አድልተሻል ብዬ እኔ ያልመዘንኩትን አይ ራሷ የራሷ አቋም የራሷን አቋም እንዴት ትክድላታለህ ብዬ የራሷ አቋም እኮ ነው ይሄ አንዳንዶቹ ስቲል አሁን እኔ አሁን ይውል ፓርቲ አድግፍም ላንዱ ወገን ፍጹምናት ሺዝ በቃ አብሶሉት እንት ፐርፌክት ነበርሽ ምናምን ይያሉ አይደለም እንኳን እሷ ሌላም ሰው አይደለም ይሳሳትልም የተለየ ሰው ይሳሳት ተለየ ነው የምትለው ሰው አይደለም እሷ እንደማንኛውም ሰው ልሳሳት ይችላልች ወግናም ሊሆን ይችላል ግን እሱን መመዘን ይጠበቅብኛል። ግን ተደዋወለላችሁ ከሚሚጋ እሱ ኢትስ ቬሪ ፕራይቬት የግል ጉዳይ ስለሆነ ባጠቀ ደስ ይለኛል ምክንያቱም ለምትመረምረኛ ለፖሊስ ነኝ ያን anyway ከማደቃቸው ከመወዳቸው ጋዜጠኞች አንዱ አሷራት ምክንያቱም ቪኦኤን ሰምቼ ነው ያደጉት በደር ጊዜ ተደብቀን የቪኦኤን እንትን እየሰማን አድገናል እሱን ሰዎች ክዱ ይሆናል የኢትዮ ኤርትራ ጦርነት ያን አስቃቂ ጦርነት ያን ባድመ ገድል መጀመሪያ ያበሰረችው ሷ ከእንትን በውጭ ሚዲያዎችም ሷ ነች እዛ በራህ ውስጥ ሆና ዘግባ እዚህ አዲስ አበባ ውስጥ ተቀምጣ አይደለም አደንቃታለሁ በጣም በሞያዋም የተከበረች ናት።
አሁን ጥያቄው ይሄ ፐርሰናል የሆነው ነገር ይሄ ለከሪ ፓርቲ ተወግናለሽ ምናምን እሱን እሷን ተመልሰው ፈልጋለሁ አንድ ስጠየቅም ፕሮፐርሊ ብጠይቅና እንደው በእንደዚህ እንዳሁን መድረካጌታ እየተከራከረች እንድትመልስ እድል ተሰጧት ሰው ሙሉ ሰው ባለም ውስጥ የለም እንደነገሩ በተለያየ ምክንያት ሰው ጎደሎ ሊሆን ይችላል በተለያየ ሰዎች በተለያየ ምክንያት ጎደሎ ሊሆን ይችላሉ አይደለ ይሄና ምን አለ እንደምነትም እንደ ሎጂክ ስለዚህ በዛ ጉድለት ካለባት በጉድለቷም እሷን ማነጋገር ኦፕን ናት በያስባለው በተረፈ የሷን ተማሪዎች ማነጋገር ይቻላል በተረፈ እኛ በሌለች በታጀንዳ አርግ ማውራት እንዳልከው አንፈልግም እኔ ግን እሷ ጋር በተለይ ከበጠረጴዛ ከሌሎች ይበለጣል ቆየሁም ሌሎች ከኔ ይበለጣ ቆይተዋል ዛው ውስጥ አንዳንዶቹ አበል ማከለለው ምሳም ምንድነው ይሄ ደሞዝ ከሌለው ምን አርጋለን ብለው አቋርጦ ይወጣሉ ስማቸው መጥቀስ አልፈልግም ይሄን ፕሮግራም ሲያዩ ያውቁታል አንዳንዶቹ ነው ቆጣው በኋላ ተቋሚ የኛን ብራንድ ላይ ዘይረው ምንም እንኳን ገንዘብ ላትቀበል ይችላል ነገር ግን እዚያ በየሳምንቱ ባተከታታይ ሲሄድ ፓተሩን ቀንሰው ለምሳሌ በየሳምንቱ ከመሄድ በየወሩ ሄድ ወይም ባትደስ ይለናል አለዛ ጊዜውን እንትን አርገው አለዛ የኛን ብራንድ ነው ተስሎ መሰረስ ይባል ያ ነው የሚመጣው እንጂ ኤቢሲ ጋዜጠኛ አይደለም የሚመጣው እና ይሄን ብታው ነው እንጂ የሐሳብ ነጻነትን አልነፈግንም ብለው ያልሞቱ አላፊዎች አሉ አሁን ሊዋሩ ይችላሉ እዚያ ሌላ ቦታ ተቀይሮ ሄዱ አሉ አሁን ይሄን ጉዳይ ይከታተሉ የነበሩ ከዛ በኋላ አይ እንደዚህ ከሆነማ ብዬ አቶ ስዩም መኮንን ስራት ካብ የነበረበት ጊዜ ምናልባትም ሪፎርም የሚባለው ነገር ከመምጣቱ ከተወሰኑ ወራት በፊት ናምን ነው ያቆሙት ነው ፎርማሊ ዛ ማድረግ ወጣጥፉ ከዛ በኋላ ይቀጥሉ አሉ ከዛ በፊት የሚነብሩ አሉ ሌሎች ብቻ እንትን ገባ አንዳንዴ ደምህ እንትን ይሆናል ሰው ዝም ብሎ የሆነች ነገር ታያ እናም ሊል ይችላል ዝም ብሎ ግን ተጨባጭ ነገር መዘ የሚጠቅመው እኔም እንድማር ሌላውም እንድማር ልጆቻችን ታሪኩን እንዲማሩበት ካስፈልገ ነው እንጂ በአሳልፈው ባረጉት ነገር ሁሉ እስካሁን አልጸጸት አመኘበት የሰራሁት ነገር ስለሆነ ወንጀልም ስላልሰራሁ ነው በበግሌ ያው ቴክኒካል ተሳስቼ ሊሆን ይችላል እንጂ እኔ ያል ወንጀል ሰው ያጠፋው ቴክኒካል ተሳስቼ ይሆን እንጂላ አዎ ቴክኒካል ስለምን ማለት ነው ይቀጣል ጠይቃለህ ቴክኒካል ተሳስቼ ከሆነ ኦፊሻል ይጠይቃል ግን አረ አይደለም አሁን የተሳሳቱ ይነጥብ ነው ማለትማ ቅድም የነገሩ አንድ ሰው አነጋገረኝ አሉ እኔ እንኳን ተዛ አይለኝም ግን በጣም ያናደረኝ አንድ እንት ላይ ብሎ ማላቆሰው መንገድ ላይ አስቆሞ በጣም ይገርም ነገር መድረኩን ቀኑ ምናምን ሲነግረኝ ተናግሪ ሊሆን ይችላል አጀንዳው ተዛ ላይ ከዛ ይቀርታ አዎ ያላገኘህ ደግሞ እኮ ነጥቦቹን ለምሳሌ በዚህ ነጥብ ላይ እኔ ብላሃል ክርክር ነው አሚው አሁን ወደ ኢትዮጵያ ህዝብ ለመግባት ልብ ለመግባት እኔ እኮ ነገር እኮ አይ የሰርስተስ ስለያወቁ በደንብ እሱም ብያለሁ እሱም ብያለሁ ምን ስተሰርቸ ከሆነ ነው እኔ በዛ መለካከት በዛ በፕሮግራሜ እኔ አሁን ያልታይ ስተሰርች ከሆነ ይቅርታ ጠይቃለሁ አሁን ያልታይ እኔ ስተት አልሰራሁም ይያሉ አይደል ያሉት ምንም አልተሳሳቱም ይያሉ ነው ተሳስቼ ከሆነ አሁን አልመጣልኝ በዚህ ነጥብ ላይ ማለት ግን አጠቃላይ ሰው ሲሰራ ሊሳሳት ይችላል አይደል በአጠቃላይ የተሳተ ዘገባ ራሴ ነው የራሴ እንት የተሳሳተ ሐሳብ ሰጥቼ ከሆነ ሐሳቡ ዳሜጅ ማተ ዳሜጅ ምን ጉዳት የሚያደርስ አይነት ከሆነ ይቅርታ ጠይቃለሁ አለዛ ግን ሐሳብን የመግለጽ ነጻነት አለ ለምን ነው ይቅርታ የምጠይቀው ሐሳቤን ይሄ ጥቁር ነው በየመናገር ለምን ይቅርታ ጠይቃለሁ በቃ ይሄ ውሸታም ነው ልባል ይገባል ኢህአዲግ ሊያደርጋቸው ካሰባቸው አንዳንዴ ከማንኛውም ሚዲያ ቀርቦ ቀድሞ እናንተ ጋር ይደርስ አላቅም አላቅም የውነት አላቅም ይሄ ነው አየት ጥያቄው ቀድሞኛ ጋር ስለመድረሱ አላቅም አዌርነስ በቃ ሊወስድ ያሰበውን እርምጃ እናንተ በፕሮግራም ቴክኒካሊ ትንታኔ ተሰጥቶበት ነው የኢህአዲግ አባላትን አይደል እንዴ የኢህአዲግ ስራ አስፈጻሚ ኮሚቴ ውሳኔ ወሰናቸው አይደል ስንቃወም የነበር ነው የአዲስ አበባ መሳደር ያለው ነው መሬት ዘረፋ ላይኞቹ ምን ነው ጠቅላይ ሚኒስተር ኃይለ ማርያም ታናግረኝ ነው አልባ ባለቀ ሰዓት ጠቅላይ ሚኒስተር ኃይለ ማርያም ጠቅላይ ሚኒስትርነታቸውም ከኋላም ያን ያክል ለኔ መሬት ነበሩ ስለዚህ በሳቸው ጊዜ ሹመት ነበር መጨረሻ ላይ ማን የተቃወመው ማን ነው ያን የተቃወመው ትክክል አይደለም አሳይ ሰጠው በሚዲያ ላይ አሁን ዩቲዩብ ላይ ፈልገት አገኘዋለሁ
ገርሞኛል ከየት አግኝተው እንደጫኑት ሁሉ ኦዲዮ ነው አክቹአሊ ያ ሹመት ሙሬ ሹመት ማለት ነው የዶክተሮች ምኖች ምኖች ሹመት ምን ዋጋለው ከሌም በከሌ ከመቀየር በስተቀር ምን የሚያመጣው ነገር የለም እሱ ሰው ነው ይለዋወጡት እንጂ መሰረታዊ ሐሳቦችን የተቋም የድጅቱን አጣጫም ያስተካከል አይደለም የሚላ ሳይት ስጥሉኛል እኔ አንዱ ነኝ ነበር እና ያን ደፍሮ ተናገርካል ለምን በዚያ ያወድሱኝም ታዲያ አው ደፋር ነው ለምን አላሉ ማንቆም ሆኖ ጠመንጃ ይዞ ነው እየጠበቀ ነው የተናገሩት እንዴ አይደለም አለ ስራው ተመቻቸው አቶ መለስ ነው ማለት አይደለም እሳቸው ሐሳብ አቶ መለስ ደግነቱ እሳቸው ይያሉ እሳቸው ይያሉ እሳቸውን ይያሉ መድረክ ላይ ቀርብ ያላቀ ያ ሐሳብ ማሳወቢያ የተቀመጡ ስኬፕ ጎት እንጂ አቶ ኃይለ ማርያም ደሳለኝ አላቀ ያን ያክል ተቀላይ የሚባል የነበረው ነው ማወራው የኔን አቋም አይደለም ዞሮ ዞሮ አቶ መለስ በነበሩበት ጊዜ እንደዛ የመድረክ አልነበረኝም የዞሮ ዞሮ ባለስላ ባህይለ ማርያም ግዜ ነበርሁ 3 አመት 4 አመት በተከታታይ የነበርሁትና anyway የሞት ወቃሽ አታርገ በጣም ብዙ ነገሮች ተያይዞ በወቅቱ የነበሩ ኃላፊዎችን ሚዲያ በተለይ ብሮድካስት ባለስልጣን ኃላፊዎች ምናምን በይፋ እስከማጋለጽ ነገር በሆነ አጋጣሚ ይሄሩት ነኝ ሱን ሰዎች ፈልጉ ያግኙት ምንድን ነበር ያለው ብሎ ኤኒዌይ አሁን እሱ ማት ነገር ስለተናገረናል በጣም መልካም የሆኑና ጠንካራ ነገሮችን ሰው መናገር አይፈልግም ትንንሽ ነገሮች ተሳስተን ከሆነ በተለይ ተሳስተን ከሆነ እሱን ይቅርታ ጠይቃለሁ ተሳስተን ተሳሳቱ ይያልኩ ሳይሆን ተሳስተን ሊሆን ይችላል በማመን ማለት ነው ስለዚህ በዛ በእናልፎንም ይሻል በልዩነት እንጂ ለሰራውባቸው አሁን ለሰራዋቸው አመኝ በተከሰራውት ጸጸት የለኝም ሳላውቅ የሰራውት ነገር ካለ አሁን ማላምንበት ነገር ከሆነ ያ ነገር እሱን ያው ተርማ ለነገር ቆአናው አጀንዳ ጋር ማይገናኝም ይሄ አይ ያው የሙያ ሰውም ስለሆን የኖርክበት ነው መጠይቀ ይገናኛል እንደ ያነሰው እኮ አይፈልግም አሁን ዞሮ ዞሮ በጣም ነው ማመሰግነህ ግን መጨረሻ ላይ መሰረታታ ላይ ከኢቢሲ ሆኖም ተሳክቶልን ወደ 32 አመት የመንግስት የተከላለው ማለት ነው የኢቢሲው 24 25 አመት ነው ወደዛ ከተመለስክም በዛ ሙያህ ካልሆነም ደግሞ በየትኛው ሙያ ነው ልንጠብቅህ ልናገኝ የምንችለው በዚህ አነጋገር ከባድ ነው በጣም እውነት ለመናገር ሚዲያው ነፍሴ ነው ለኔ ሚዲያ ላይ ብቀጥል ሚዲያ ላይ ብሞት ደስ ይለኛል ጎን ለጎን የስነ ጽሁፍ ባለሙያ ነኝ ብያምናለሁ የግጥም ስራዎች ሰራለሁ ተውኔት ጽፋለሁ በጣጥፎች እናምን እነሱም ያለቁም የተጀመሩም አሉ ፊልሞች ያለቋሉ የፊልም ተውኔት ስክሪፕቶች እሱን እንኳን የሚሰራል በበንደር ስለሆነ ተሰባስቦ የሚሰሩ ይላ አይፈልጉትም ያንተ መተው ገምግመው አይጠሉትም አንተ ገምግመው አይጠሉትም ወይ ገምግመው አያሳልፉትም አይጠይቁም አጠቃላይ እሱ ነገር አለ እሱን ከስክሪፕቱ ድክመት ነው ወይስ አይደለም የራሳቸው በቃ የሆነ ቡድን አለ ለምሳሌ ባንድ ወቅት ላይ ምናልባት አህመት እንዳይሆን እንጂ አንዳንድ የዘፈን ግጥም ደራሲዎች ሰምተ ከሆነ በእኛ ጊዜ በተለይ የተወሰኑ 2-3 ነበሩ አይደል እውነት እንደዚህ ሁሉ ነው ስናቸው የገጠማቸው አንዳንዶቹ እኮ ከሌላ ጀማሪ እንደኔ አይነት ጀማሪ ሰው የገጠማቸው ሞዲፋይ ያደረጉ በራሳቸው ስም ያወጧቸው አሉ እንዲህ አይነት ነገር ነው ያለው ይሄን ኔትወርክ የሚባለው የተያዘ ነገር አለው አበበን ግጥም ዓለሚቱ ናት ምዘፍ ነው ያ ተሰማን ግጥም ከሌ ነው እንደዚህ ነገሮች አለ ከሌ ካልሆነ ከሌን ዜማዎች እኮ በከሌ ግጥም ካልሆነ ይላል ይባላል ግጥም ኢየሱስም ካለበት ግጥም አዎ በቃ አዎ ብለው ያስባሉ ዘፋኙና እሱ ነገር ስላለ እሱ የፊልም ስክሪፕቶቻችን ደካማ የሚሆኑ እንደዚህ ነው በነገራችን ላይ አሁን ፊልም ቴክኖሎጂ ምናምን ጥሩ ነገር እየሰራ ነው ግን ስክሪፕት ላይ ችግሮች ያሉት የፊልም ጽሁፎች ላይ ችግር ያለው የሚታየው ችግር ላይ ችግሩ ጽሁፍ ላይ ነው በአብዛኛው ያ ቴክኒካል ብዙ የጎላ ላይሆን ይችላል ነው ብዙ አላየው ይሆናል ግን ጽሁፎቹ በጣም የቅድሚያው ለምቋሳ ናቸው አሉ ነገር ውሽክሽክ ያለው ነገር ሲያልና እንደዚህ anyway እኔ አሁን እነዚህ አይነት ጽሁፎች አሉኝ እነዚህን አጠናክሬ ወደዛ ስራ ገፍቼበት ቀጣይ ህይወቴን በስነ ጽሁፍና በጋዜጠኝነት ህይወት ውስጥ ባሳልፍ ደስ ይለኛል ከዛ ውጪ
አልችልም እኔ ቲማቲም ነጋዴ መሆን ይከብደኛል እኔ አልችልም ስለማልችለው እሱ ወሬ ያቀባብሩ ዛላለቆች ባደሽተሽ ምናምን መቼም አልችልም ወደፊት ባልችልም በተቻለ መጠን ስራ ያ ላይስቲክ አርጌ በተቻለ መጠን ያንድ እንደው ማለት የሆነ ጠንካራ ሚዲያ ቢኖርላለሁ እና እኔ ኤዲተር ቦልስኛል ኤዲተር ማለት ያው ኤዲተር ኮንት አርታይ ማለት ወንደ ስለኛል ያው ውጭ እንትና ለለ እነዚህና ጣጥላለ ናይ እንተቻልና ሲሰርተን ደሞ ለማሳየት እንደዛ ኤዲተር ቶ ደስኛል በዛ መቀጠል ፈልጋለሁ ካልሆነ ጽፌን እጄ ትራሲን ተደግፌ እስከማንቀላፋ ድረስ ብጽፍ እና ለጀር ማሳድግ ደስ ይለኛል ተመጣጣኝ ነው እንጂ ወደ 5 አመት እየጠጋሽ ነው ያሳድግልህ ትፍትፍ ብያለሁ ጋዜጠኛ መሰረት አታላይ ኢንተርቪው ለማድረግ ሳስብ አንድ ሁለት ጓደኞች ጠይቄ ነበር ከንግግሩ ጽሑፍ ያምራልታል አይደል እውነት ነው አይ ጽሑፌን አይቼው እኔ ጽሑፌን ራሴ አገምግሜው አላቅም የራሴን ጽሑፍ ገምግሜው አላቅም አንተ ሐሳብ ስትገልጽ ጽሑፍ ንግግር የትኛው ይቀላል ስናገር እንደልቤ ነው የምናገሩ አላቅም ስጽፍ ግን ያው እንደገና መላልሽ ስለማየው ጽፉ መስጨመቀው እዛ ላይ ጽፉ ላይ እንጂ ሐሳቡ እንዲያው ስናገር ነው የሚሻለው ዝም ብዬ ስለምናገረው ምንም ነገ አሁን ስለዚህ ቆራርጠው አንዳንዶች ማ ቲክቶክ ሊሰሩበት ይችላሉ ማት ነገር ሊያራጉበት ይችላሉ አምናለሁ አምኜበት ነው የተናገሩ የሆነ ሙሉ አይሆንም የሆነች ነገር ተዋጣና ያችን ብቻ ታራግባለህ የሚገርም ነገር አንድ ከአምስት አመት ይሁን ከብራም ከተወሰነ 6 አመት ብቻ ይሁን አመት ላይ ጀነራል ባጫን እና ወይዘሮ አዳነችን እንግዳ አርጌ እዛ አዳማ አንድ ፕሮግራም መዝናኛ ፕሮግራም ሲል እኔ ኢንተርቪው አርጌያቸው ነበር አዎ ቤት ይሰጣሉ በነገር እና በዚህ አጋጣሚ ተቆም ማርክ እና አንድ ነገር ተሳቸው ምን ወሰዱ ለባለቤቶት ምን ምግብ ይሰሩለት ነው ደስ የሚሉት የሚል ጥያቄ ነበር እኔ ለባለቤቴ በጣም ወደው ጨጨፍሳ ሰራ ስኖ ደሞ የምችልበት ብለው የተናገሩትን እሷን ብቻ አንዷን ቃል እኔ ለባለቤቴ ጨጨፍሳ ነው ሰራ የሚለው ነገር አይቼው አንዴ በጣም ያዘሉት እኔ ማለት ሙሉ አይደለም ለማን ነው ከማን ጋር ነው እኔ ነኝ ኢንተርቪው ያርጓቸው ከኔ ጋር ነው ሌላ ተከታታይ ጥያቄ ነበር አያይዘው ነው ወደ ቤት ወንምጣ ብዬ ከዛ ቤታቸው ጓዳ ይጓዳ ጓዳው ነገር ሊያወሩኝ ነው ያችን አነስቱና ማራገብ ያርጉት አንድ የባጫን ደሞ ማርቆስ ደብረ ማርቆስን ሲይዙ የነበረው ሁኔታ እንቅልፍ ነበር ምናምን ነበር ምናምን ነበር የሚሉት ነገር አለ እና ማርቆስ ስንገባ አንቀላፍተው በሙሉ ተኝቶ ነው አንቀላፍተው ነበር ብቻ ይሆን አሁን ቃል በቃል ተዛላለኝ ይሆን ነገርና ሰው ከምን ጋር ያያዘው አሁን ካለው ሁኔታ ጋር ከሆነ ብቻ ከኮንቴምፖራሪ ሁኔታ ጋር ያያይዞ ኔጌቲቭ ተረጉ ፈለገ ያ ነው አይህ እና ምንድነው እንትን አውዱን እና የጠየቀበትና የተናገረበትን አውድ መያዝ ያስፈልጋል እኔም እንደዛ ነው የሚያርጉት አሁን የሆነ ነገር ነኝ እንደነሱ ሆናለሁ ማለት እንደነሱ ኢሜጅ ያለ ይያሉ አይደለም እነሱ ደረጃቸው ከኔ ከፍ ያለ ነው ግን ምንድነው ዛጋ ቃል ይመነዝሩና ይመዙና አንተን እንትልዩ ይችላሉ ግን አይዶኬ ምንም አይሰማኝም ሙሉውን ሐሳብን ተረዱኝ ነው ባይሆን ደስ ይለኛል እንቱም ቢሆን ሙሉውን ሐሳብ ተረድተው ከዛ ላይ የሚያስተምር ምንም አማር በተለይ እኔን የሚያስተምረኝ ባረጅም የሚያስተምረኝ ይፈልጋሉ ሲምባ ትራቨል ያለፉትን 25 አመታት በስኬት ከደንበኞቹ ጋር አለ። ሌላ የትየለል ያመታትንም ይኖራል። ብቃት ትጋትና ንቃትን ይዞ በትህትና ያገለግላል። ሲምባ ትራቭል ሙሉ አውሮፕላን ቻርተሩን ይከራያል። የሀገር ውስጥና የውጭ የበረራ ትኬቶችንም ይሸጣል። የበረራና የጉዞ ሙያዊ የማማከር አገልግሎት ልምዱ የዳበረ ነው። ያማክራል። ዓለም አቀፍ ጎብኚዎችን ከመላው ዓለም አምጥቶ ኢትዮጵያን ያሳያል ያስጎበኛል ደግሞ ኢትዮጵያውያን ጎብኚዎችን ወደ ፈለጉት ሀገራት የጉዞ መዳረሻዎችን ያመቻቻል ይወስዳል አይነስ ጋብቻ አያይም አይነ ነፍስም አለ ነፍስም ትጎበኛለች
ለመንፈሳዊ ተጓዦች ቅዱሳት መካናትን በእስራኤል፣ ቱርክ፣ ራሽያ፣ አርሜኒያና ሌሎች ሀገራት ያስቆበኛል። አድራሻ ቦሌ ሸገር ህንጻ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ። ለበለጠ መረጃ 0116622922 ወይም 0988383838 ሲምባ ትራቭል ከዘውትር አጋሩ ከሀገር ምሰሶ ማገሩ ከስታር አሊያንስ ሜምበሩ ከኢትዮጵያ አየር መንገድ ጋር በመተባበር። ጋዜጠኛ መሰረት አታላይ ምናልባት ጉዳዩን የበለጠ ለመረዳት ለማወቅ በሚል አለፍ ገደም ያሉ ቃላቶችን አውጥቼም ተናግሬም ከሆነ ይቅርታ ጠይቃለሁ። ስለመጣህልኝ ደግሞ በጣም እኔ አንተ የኢትዮጵያን ህዝብ ባለማወቅ የተረዳችሁኝ ካለ ይቅርታ እንዳልከው እኔ ደግሞ ምናልባት አልፌ የጠየቅኩት ካለ ከክብርህ ከውቀትህ ከአንጋፋነት ያለፈ ጥያቄ ካነሳው ይቅርታ ለማለት ነው። ለማወቅ ያሰብኩት እንጂ ደግሞ በሌለህበት ቢሆን ነው የሚያስከፋው፣ ባለህበት ነው የጠየቅኩት። ለሱም መልስ እንድትሰጥ ነው ያነሳሁት። ያ ግን ምናልባት የመጣሁበት የጠየቅኩበት መንገድ ካስከፋ ይቅርታ ለማለት ነው። ጋዜጠኛ መሰረት አታላይ ወድጄዋለሁ። እንዲያውም አንዳንዱ ቻሌንጂንግ ነበረ፣ ስሜትም ነበረበት። ስሜት ማለት ያው እንደ ጋዜጠኛ ብቻ ሳይሆን እንደ ራስህ እንደ ተክለ ሃይማኖት የተሰማህ ስሜት ነበር። እሱን ጭምር ይቀላቀልበት ሁኔታ ነበረ። እኔ ሰው እንዲረዳኝ ፈልጋለሁ፣ ግን ያው ማስገደው ነገር አለ። ቢረዳኝ ደስ ይለኛል። ይህ ከበፊት ጀምሮ ከድሮ ጀምሮ ነው ባህሪ ነው። ሰው ምንም አይመስለኝም እንደዚህ አይነት ነገር የፈለገውን ነገር እንትን ይቻ፣ ግን ቢረዳ ደስ ይለኛል። በተቻለ መጠን በተከታታይ በሌሎች መድረኮች እውነት ማስያዝ እስከቻሉ ድረስ ብናገር መናገር ብችል ደስ ይለኛል። እንደዚህ ሰው ቢጠየቅም ቻሌንጅ ቢያደርገኝ፣ ምክንያቱም መማር ፈልጋለሁ። በቃ ስህተት ቅድም እንዳልኩ አርጅቻለሁ አይደል? ግን ባረጅም ወደ ባረጀውበት እድሜ ንስሐ መግባት ፈልጋለሁ። ስህተት አጥፍቼ ከሆነ መማርና ማስተካከል መካስ ፈልጋለሁ፣ የተሳሳቱ ነገር ካለ። ያ ማለት ግን ከዚህ ከመደበኛ እንትኔ ጋር ግን አይገናኝም። ይሄ 100% ሀቅ ዘን እየተከራከርን ስለሆነ በዚህ ጉዳይ ላይ ይቅርታ አልጠይቅም። አሁን በከሰስ ነው ምናምን ነገር ላይ 100% ምናልባት ከዚያ በላይ ካልሰጠው ህገወጥ ድርጊት ተፈጽሟል። ያን ህገወጥ ድርጊት እየኮነን ያለ ነው። ያንን የሚመለከተው አካል ዶክመንቶችም አሉበት። በጣም አመሰግናለሁ ጋዜጠኛ መሰረት አታላይ። ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እሱን ነው ደጋግመን እሱና ጋዜጠኛ መሰረት አታላይ በሁለቱ መካከል ያለ የአሰሪና የሰራተኛ ደግሞ አልፎ የህግ ጉዳይ ነበረው፣ ደግሞ አልፎ ፍርድ ቤትም ገብቶ የሚኒስትሮች ምክር ቤትም የጻፈው ደብዳቤ ነበረ። ግን እንደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ እዚህ መድረክ ላይ ስሙ የተነሳበት መንገድ የታለፈ አለ፣ በእኛ በኩል ያለው እውነት ይሄ ነው ካሉኝም ከነሱ በኩል ለማቅረብ ምፍጹም ምሉ ፈቃደኛ ነኝ፣ ደግሞም እሞክራለሁም። ግን ይሄን ፕሮግራም ለመስራት መነሻችን የህጉም የራሱ የጋዜጠኛውም ሐሳብ ትክክልም አሳማኝም ስለነበረ ፕሮግራሙን አቅርበናል። በእነሱ በኩል ደግሞ ለማቅረብ ግን እንሞክራለን ለማለት ነው። ሌሎችም የኔ እንትሮች እንዳሉ እንዲታወቅልኝ አብረው እየተሟገቱ ያሉ አምስት ናችሁ ያልተቀበላችሁት። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ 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 በታሪካችሁ ሌሎች ኢትዮጵያውያን ሊማሩበት ስለሚችሉ በታሪካችሁም ልትታገዙ ስለምትችሉ ያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። በማንኛውም ህይወታችሁ በስራ በመውጫ በመግቢያችሁ ጉዳይ ልታናግሩ ልታማክሩት ያሰባችሁትም ጉዳይ ካለ በተለየ ከስነ ልቦና ባለሙያዎች ጋር ያዘጋጀነው ጉዳይ ስላለ ደውላችሁ አግኙን። ለህይወት ለመንገዳችሁ ይሆን ዘንድ ምክርም አስተያየትም ሊሰጧችሁ ይችላሉ። እናም ለሁሉም ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩም።